በኢትዮጵያ ዘመን አቆጣጠር በ1950ዎቹ በ1960ዎቹና በ1970ዎቹ አመታት በሀገራችን እጅግ በርካታ የሚባሉ ዘመናዊ የባህል እንቅስቃሴዎች በተለይ በመዲናዋ በአዲስ አበባ በሰፊው ተስተውለዋል። ይህ ጊዜ እስከዛሬ ድረስ የምናደንቃቸውን በርካታ ደራሲያን፣ የስነ ስዕል ባለሙያዎች፣ ድምጻውያን፣ የሙዚቃ መሳሪያ ተጫዋችና ሙዚቃ አቀናባሪዎች እንዲሁም የቲያትርና ኪነት ተዋንያንን ያፈራ ጊዜ ነበር። ይህ ጊዜ ልክ እንደ ሙዚቃው መጽሐፉና ቲያትሩ ሁሉ የእግር ኳስ ጨዋታ እንደ ዘመናዊ የስፖርት ውድድር በሀገራችን የተስፋፋበትና ብዙ ተከታዮችንም ያፈራበት ጊዜ ነበር። እንደ ምሳሌ ብናነሳ ያ ትውልድ በታዋቂው ስፖርተኛና መምህር አቶ ግርማ ቸሮ አቅራቢነት የአካል ብቃት እንቅስቃሴ በኢትዮጵያ ሕዝብ የሚዘወትር ተግባር እንዲሆን ሬዲዮን በመጠቀም የሚደነቅ ጥረት ያደረገ ትውልድ መሆኑ አይዘነጋም። የፕሮግራማችን ተከታታዮች እንደምን አደራችሁ? አዎ፣ አሁን እንግዲህ የተቃጠለው አየር ወጥቶ አዲስ አየር እንዲገባ መስኮታችሁን ክፈቱ። አዎ፣ ክፈቱት መስኮታችሁን። አዎ፣ አሁን እንግዲህ ነፈስ ነፈስ ይላል። እንደገና ደግሞ ከጠረጴዛ ላይ የሚወዳደቁ ነገሮች ቢኖሩ ለነዛም ጥንቃቄ አድርጉላቸው። እቃ ወደኋላ አድርጉ። እሺ፣ ደግሞ በምትሰሩበት ሰዓት ወይ ጋቢ ለብሰው ወይ ኮት ለብሰው አይደለም፣ እንደው ብትችሉ አጭር ቁምጣ ለብሳችሁ፣ ባትችሉ ደግሞ ያው መቼም ባላችሁ ሁኔታ ከላይ ግን ኮት አይለበስም። በተቻላችሁ መጠን ወይ ሸሚዝም ሊሆን ይችላል ወይ ካናቴራም። እንግዲህ ከእኔ ጋር እንቅስቃሴውን ለመስራት ተዘጋጁ። ስትዘጋጁ እንግዲህ እኔ በማዛችሁ ሁኔታ ነው የምትንቀሳቀሱት። አንድ፣ የግራ እጃችሁን ወደ ላይ እንደገና ደግሞ አወርዱት። ሁለት፣ የቀኝ እጃችሁን ደግሞ ወደ ላይ አንሱት። እግራችሁንም ወደ ላይ አንሱት። በጣም ጥሩ። አሁን እንግዲህ እስቲ ይህንን ተራ በተራ ነው የምናደርገው። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። በጣም ጥሩ። አሁን ደግሞ እስቲ ቀስ እያላችሁ ተንቀሳቀሱ። እስቲ ተንቀሳቀሱ፣ ቀስ እያላችሁ ተንቀሳቀሱ። አዎ፣ ዶብ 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 ዶብ። እንዴ ታዲያ እሜቴ እኮ ዱብ ዱብ ይበሉ። ምንድን ነው ልጅዎን ብቻ እያዩ አይደለም? አባትም ደግሞ ዱብ ዱብ ይበሉ። እስቲ ከልጅዎን ተመልከቱ። እስቲ ዶብ ዶብ። በነ አበበ ቢቂላ ችሎታና ዝና በዓለም ዙሪያ እጅግ ታውቃ የነበረችው ኢትዮጵያ አሁን ደግሞ ከሩጫው ባሻገር የሌሎች ስፖርታዊ እንቅስቃሴዎች መድረክ ሆነች። ሴቱም ወንዱም ወጣቱም አዛውንቱም ስፖርት ውስጥ እንዲሳተፍ ይቀሰቀስ ጀመር። ያ ዘመን እንኳን ስፖርተኞች የስፖርት ጋዜጠኞችም ለሙያው ባላቸው ችሎታና ፍቅር ትልቅ ዝናን ያተረፉበት ጊዜ ነበር። ለዚህ ደግሞ እንደ ሰለሞን ተሰማ፣ ግርማ ሰይፉ፣ ይንበርበሩ ምትኬ፣ ሰለሞን ገብረ እግዚአብሔር፣ ጸጋ ቁምላቸውና ደምሴ ዳምጤን እንደ ምሳሌ ማንሳት ይቻላል። ይህን እንደ መንደርደሪያ ካልን ወደ ዛሬው ዝግጅታችን እናተኩር። የዛሬው እንግዳችን በዚህ በጠቀስ ነውና በተለያዩ የሙያ ዘርፎች ለዘመናዊቷ ኢትዮጵያ መሰረት ሲጥል የነበረው ትውልድ ያፈራው ታዋቂ ስፖርተኛ ነው። እንግዳችን አዲስ አበባ ሰንጋ ተራ ሰፈር ተወልዶ ሽሮሜዳ አካባቢ ያደገ፣ በልጅነት ዕድሜው ብዙ የስፖርት ልምምዶቹን በጃን ሜዳ ላይ ያደረገ፣ መጀመሪያ በቁስቋም ወይንም በእቴጌ ጣይቱ ብጡል ትምህርት ቤት ኋላም በተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት ትምህርቱን የተከታተለ ሲሆን ከሰፈር ጨዋታ ጀምሮ በራሪ ኮከብ ተብሎ በሚጠራው የመርካቶ የእግር ኳስ ቡድን የቀጠለ፣ በመጨረሻም ለኢትዮጵያ ብሔራዊ ቡድን በተደጋጋሚ በሀገርና በውጭ ሀገራት ተጫውቶ ከዛሬ 40 ዓመታት በፊት በሞሪሸስ አቋርጦ ወደ አውስትራሊያ ስለመጣው ዝነኛው የኢትዮጵያ ብሔራዊ እግር ኳስ ቡድን ግብ ጠባቂ ለማ ክብረት ይሆናል የዛሬው ዝግጅታችን። ከአንጋፋው የኢትዮጵያ ብሔራዊ ቡድን አሰልጣኝ ከአቶ ሸዋንግዛው አጎናፈር ጀምሮ ከአዲስ አበባ እስከ አውሮፓ፣ ከአሜሪካ የተለያዩ ግዛቶች እስከ ካናዳና አብረውት ወደ አውስትራሊያ እስከመጡት ጓደኞቹ ስለ ለማ ክብረት አስተያየታቸውን የሰጡን የቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋቾች ብዙ ናቸው። ሁሉንም አብረን እንከታተል።
ሰንጋተራን ተወለድኩት። ግን ቤተሰቦች በስራ ምክንያት ወደ ሽሮ ሜዳ አካባቢ ስለሄዱ ከእነሱ ጋር ሙ ማድረግ ነበረብኝ። እኔም ከአንደኛ እስከ ስምንተኛ እዚሁ ቴገጣይ ተወፍጦል ነው የተመርኩት። ከዛ ስምንተኛ ስጨርስ ተፈሪ ገባን። በመጀመሪያ እንደ ማንኛውም ኢትዮጵያዊ ትምህርት ቤት ስፖርት አለ። ስፖርት ሲካሄድ ለትምህርት ቤት ትጫወታለ። አጋጣሚ ሆኖ በዛ እድሜ ህጻናት ቡድን ነበረ የክለቡ የቡድናችን እቴጌ ጣይቱ ቡጥል ትምህርት ቤት የቁስቆም ልበለው እና አጋጣሚ ውድድር ጀመረን። ውድድር ሲጀምር ሶስተኛ ወይም አራተኛ ክፍል ያለው ነው ትዝ እንደሚለኝ ከሆነ እና ለውድድር ሄደን ሩቅ አትሄድም ካለበት አካባቢ ትራንስፖርትም እንደ ልብ ስለማታገኝ አትሄድም። ያለ እድል በእግር ትሄዳለህ። እዛው አካባቢ ነው ሽሮ ሜዳ ወረድ ትምህርት ቤት ስሙ ትዝ አይለኝም። ህብረት ይሁን ህብረት ምናምን እንደዛ ነው። ስንሄዳ ሶስት ለባዶ ረፍት ይመሩ ነበረ እነሱ። እኔም ከረፍት በኋላ ገባው። በዛው ሌላ ጎል ሳይገባ እኛም ሳናገባ ሶስት ለባዶ ተሸነፈ ወጣን ማለት ነው። ከዛ ከቁስቋም ትምህርት ቤት ስጨርስ ስምንተኛ ድረስ ስጨርስ ተፈሪ ውክልን ገባው። አይ ቲንክ ይመስለኛል አስረኛ ክፍል እያለው መስለኝ። ልጆቹ ጎበዝ ልጆች አሉ፣ እስካሁን አሜሪካን አሉ ልጆቹ። እና እነሱ ገቡ፣ ሶስት ነበሩ። ሶስት ዮሱፍ ሲራ ገብረ በድን አንዱ እግዚአብሔር ደምሶ ነው ያመራውና መንግስቱ ቦጋል የሚባሉ ሶስቱም ጎበዞች ናቸው። እነሱ ተመርጠው ገቡ። ተጫዋች ናቸው ውስጥ ሜዳ ውስጥ ማለት ነው። እኔ ግን በረኛ ነው የምችለው፣ መጫወት እሞክራለሁ ግን አልችልም እንደነሱ አልሆንም። በዛን ሰዓት ከሌላ አካባቢ ሶስት በረኞች ሲመጡ ነበሩ። አሰልጣኙ ጋሽ ታደለ ነበረ፣ የህፃናት ቡድን አሰልጣኝ እሱ ነበረ የሚመርጠው። እና በሚቀጥለው ዓመት ነይ፣ በአሁኑ ኦልሬዲ በቂ አግኝቻለሁ ሲል ጋሽ ወንድሙ ደግሞ ወንድሙ በቀለ እና ኤርሚያስ አባት ተው ያድጋል ውሰደው ብለውት ነበረ። ምን ላድርግ አሁን አሉኝ፣ ሶስት ልጆች አሉኝ አሉ አለ ሲል ጊዜ እኔም ጥዬ ሄጄ ጋሽ ታደሰ ቦክሪያ የሚባል ድሮ የኢትዮጵያ ቡድን ይጫወት የነበረ እንግሊሽ ስኩል ያሰለጥን ነበር በዛን ሰዓት፣ እና በራይ ኮከብም ያሰለጥን ነበረ ይህ ሰውዬ። እና አንድ ጓደኛ ነበረኝ፣ ያ ጓደኛዬ ተስፋም ኬል ይባላል። እሱ ላነጋግረው ወይ እንግሊሽ ስኩል ይማር ነበር ልጁ እና እሱን ልጠይቅል እሱን ጠይቀ ለማታይ ማለ እሺ ያልኩት እና እሱ አጋጣሚ ጠየቀው። ይዘው ሆና ልምምድ ሲኖር አለ ልምምድ ቦታ ይልኩኝ የበረኛ ልምምድ ሰጠኝ ማለት ነው። ትንሽ አሳየኝ ሲሰጠኝ ቀልተከ ልጅነትም ስላለ ቀልተከ አልኩበት ማለት ነው። በተፈጥሮ ስላሳየው የቡድን መሪውን ጠርቶ አቶ ገበየው ሰሚኖ ይባሉ ነበር እና እሳቸውን ጠርቶ ይህንን ልጅ ቶሎ ለህፃናት ብለ ሲመዝግቡት ብሎ የነገራቸው ትዝ ይለኛል። እና ከዛ ከ67 ዓመት በኢትዮጵያ አቆጣጠር ማለት ነው 67 ዓመት ነው ጀምሮ ውድድር መደረግ ውድድር ተጀመረ ማለት ነው። የህፃናት ሲጀመር ከመጀመሪያ ጨዋታ የተጫወት ነው ሰላም ጉለሌ የሚባል ትልቅ ረጃጅም ናቸው። ግን ብዙ ጊዜ ኢትዮጵያ ውስጥ ፊዚካሊ ምን ያህል እንደሆንክ ወይ አጭር ከሆንክ ትንሽ እድሜ ትንሽ ነው ያሉ የሮንግ አስተሳሰብ ሊሆን ልጆቹ በእኛ እድሜ ትክክል ያሉ ናቸው። አንድ ራይቲን የሆነ ነው የሚመዘገቡ እዛ ውስጥ እና ሁለት ለአንድ አሸነፉን። መጀመሪያ ልመረስ ለመመረስ ሄድ እምቢ ያሉኝ ያልተቀበሉኝ እነሱ ናቸው። በኋላ ሁለት የተጫወተን ሁለት የመሸነፍ ናቸው። አንድ ፈርስት ራውንድ እና ሰከንድ ራውንድ ነበረ እና ከዛ በኋላ ጋሽ ታደለ ምን ነበር አጋጣሚ አንዳንዴ መንገድ ላይ አገኘዋለሁ። ሳገኘው አማለት ሻይር የሚል አስተያየት ይሰጣኝ ነበረ። እኔ ግን በራይ ኮከብ መግባቴ ጠቀመኝ እንጂ አልጎዳኝም። ማለት ቶሎ እንዳገኘው እንደ ሌላ ክለብ ሳይሆን ቶሎ አለ አይደለ ኤ ውስጥ ቶሎ ገባ። ሁለት ዓመት በኋላ ኤ ውስጥ እገባለሁ ቢም አለ ትዝ አለኝ የተጫወትኩበት ጊዜ። ያንን እድል ቶሎ ነው ያገኘሁት። ብዙዎቹ የመርካቶ ልጆች ናቸው። እኔ መርካቶ ልጅ መመስላቸው ብዙ ሰዎች አሉ፣ ግን አይደለውም። እኔ የምኖረው የነበረው ሽሮ ሜዳ ነው። 67 ዓመተ ምህረት ከለውጡ በኋላ የገባለው ሰፈር ሁሉ ቀየርን። ታይ ትዝ ይል እንደሆነ አንተ ምናልባት ልጅ ትሆናለህ።
ደርጌ ወርስት ነበር ከሁለት በላይ ከአንድ በላይ ቤት ሲሆን ሲኖር እና እኔን ያሳደጉኝ የአያቶቼ ናቸው እና እነሱ ሁለት ነው ሶስት ቤት ነበራቸው። በአዛን ጊዜ አሮጌ ቄራ ቴጌ እስከሚባለው ሰፈር ቤት ነበራባቸው ነበራቸው። ሰውየውን እኛም ይህንም ቤት እንፈልገዋለን ብለው ሰውየው ላቀቃለን እዛው ገባው። ከጆን ኤፍ ኬኔዲ ትምህርት ቤት ከመንገድ በታች ነው። መንገድ በላይ ጆን ኤፍ ኬኔዲ ሲኖር ከበታች የኛ ቤት ነው። እንደ አንድ ኮሌጅ ነበር ነው የፈረንሳይ ኮሌጅ ሁሉ አጠገባችን ቅርብ ነበረ ቤት ትምህርት ቤቱ እና በራሪ ኮከብ የገባሁት በ67 ነው። እዛ ሙቡ ያደረግ ነው። ከዛ በእግሬ እየሄድኩ ነበረ ጃልሜን ለማመድ ነበረው። ጨዋታ ሲኖር ቅርብ ነው። አዲስ አበባ ስታዲየም ትንሽ ሜዳ አለች አጠገቡ። እዛ ነበር ብዙ ጊዜ የምንጫወተው እና ብዙ ቅዳሜ ነው ትዝ ይለኛል። እና ሰላም በጉላ የሚባለው ቡድን አለ። ሳያቸው ትልልቅ ናቸው። እንደ አቶ ገበየው ከነዚህ ጋር ነው የምንጫወተው አልኳቸው። አቶ ገበየው አዎ፣ አትፍራቸው ቁመታቸው ረዘም አይችሉም መጫወት አውሎ አውቀው ለእኔ ሞራል ለመስጠት ነው እንደዛ ያሉት ይገባኛል ሲሉ በኋላ ገባን ተጫወት ወደ ላይ አዳሸረው እና ከኛው መሀል ላይ ተከላካይ የነበረው ሳስበው ላችን እኔ ላይ ያገባ አወጣለ ሲል ጨርፋው ኳሷ ጎል ነች። ሁለት አንድ ተሸንፈን ወጣን። በዛም እሳቸው ምንም ማንም የተናገረን የለም በመሸነፋችን እሳቸው ሲቀልሉ ለሌሎቹን እንትን ለማለት ልጁን በኩርኩም ገጩትና አንተ ተከላካይ አልኩ እንጂ ላይ አግባ አልኩ ወይ ሲሉ ትዝ ይለኛል። ይሄ እሳቸው ቀልዳቸውን ነው እንትን ያደረጉት። ማንም ሲሪየስሊ ማየት አልነበረበትም። እና በራይ ኮከብ መግባቴም ጥሩ መንገድ ከፍቶልኛል ማለት ቶሎ እድል አገኘው ለዋናው ቡድን መጫወት። አንተ ህፃን ቡድን ከሌለ አትመዘገብ ማለት ነው። ለኤም አትጫወት ብቻ የግድ ህፃን ቡድን ተመዝገቡ መጫወት አለበት። ምክንያቱም ስፖርቱም እንዲያደግ የምትፈልግ ከሆነ ህፃናቶች ናቸው ስፖርትን የሚያሳድጉት። በየጊዜ እድሜያቸው እንትን ሲል ሲደርሱ ለዋናው ቡድን ይጫወታሉ። ህፃናት ከሌለ ቡድን ዋናው ቡድን ይሄ ያለውም እንትን ስለማይል የትም የሚደርስ አይደለም። ይሄ ያሉት ይጫወታሉ። እድሜያቸው አንተ 10 ዓመት አበረጅ ቤት ትጫወት ነው። ከዛ በኋላ የሚተኩት ተጫዋች ላያገኙም ይችላሉ። የግዴታ ያላቸው ከህፃናት ቡድን ከቢዩ ነው መጠቃት ያለባቸው። ጥሩ ኮንግ በጣም ጥሩ ኮንግ ትሮ ያሳድጓል። አጋጣሚ እኔ እድል አገኘው ገባውኝ ዋናው ቡድን ጋር እድል አገኘው ተጫወትኩ። በምንጫወትበት ጊዜ ልምድ ስራ ስለነበረ ጥሩ ጥሩ አስተላኞች የገጥመኝ ስለነበረ ልጅ ስትሆን አየች ችግር የለብህም አይምሮ ሁሉ ወደ ኳሱን ስለምትወድ እዛ ላይ የምታተኩረው ጥሩ የምትማራለ ፍላጎት ካለ ማለት ነው። ያን ጊዜ ዋናው ቡድን የመግባት እድል አገኘው ማለት ነው። ዋናው ቡድን ከገባ በኋላ ለኢትዮጵያ ወጣት ቡድን ተመረጥኩ እና ተመርጬ ትዝ ይለኛል ከኬንያ ጋር ነው። ኬንያ ጋር ስንጫወት ከሞምባሳ የሚባል ከተማ አለቻቸው ሁለት ለባዶ አለ ተሸነፍን። እኔ ሪዘርቭ ነበርኩ በዛን ሰዓት። ምናልባት ኃይላት ገብረስላሴ ወይም ኃይላት ወልደ ጊዮርጊስ የሚባል በረኛ ጎበዝ ነው፣ ጎበዝ በረኛ ነበር። እኔ የእሱ ተጠባባቂ ነበርኩኝ። ስንመለስ ሳታይ ታውቀዋለህ እንደምታሸንፍ ያንን ቲም። የእኛ ቲም የተሻለ ቲም የነበረው መሸነፋቸውን የሚያሳይ የእኛ አሰልጣኛቸውን ግዛው ነበር ፎቶግራፉን ሉ አንስቶ እኛ ሜዳ ርግቦች ይበሩ ነፃ ሆነ የእኛ ተከላካይ በረኛ ምናምን ልል እያለ ነፃ ነው እንደሆነ ነው የምታይ። ወፍ ቁጭ ብላ ሜዳ ውስጥ ወደ አውድ ይስጥል ማንም ዝር የሚል የለ ማለት ነው እዛ። እና ፎቶግራፍ አንስቶ አሳየን። አሳይቶን ጋዜጣ ላይ መውጣት ሁሉ ትዝ ይለኛል። ምክንያቱም የኛ ቡድን የተሻለ ነው ያለው ከፈለጋቸው እያጠቃን እያለን እኛ ሜዳ ላይ ርግቦች አላለ ምንም ሀሳብ አልነበረባቸው ማለት ይችላል። ግን አዲስ አበባ ላይ ስንጫወት አረባደው ነው ያሸነፋቸው እንደምናሸፋ። ያኔ እኔም ተሰለፍኩ። አጋጣሚ ምንድነው እኔ አልጠበቅኩም ነበር ተሰለፋለሁ ብዬ። ምክንያቱም አንደኛ በረኛ ኃይላት ነበረ።
ኃላፊነት ስለ በኋላ ኤርሚያስ አጣ ካፕቴን ነው የኛ ቡድን ህፃናት ቡድን ካፕቴን ኤርሚያስ ነበረ እና ፈራው ምናምን አልኩት እሱን እና ምንም አስፈራ ምንም የሚያስፈራ ነገር የለም እንደ ክለብ እንደምትጫወተው መጫወት ነው ምንም አትፍራለ እሱም ሞራል ሰጠኝ እኔም በዛው በጥሩ አራ ለባራው አሸንፈ ነው ወጣን የመጀመሪያችን ጨዋታ ማለት ነው ከዛ በኋላ ሞሪሸስ ነበር የደረሰን ድሮ ህፃናት ቡድን የወጣቶች ጨዋታ እንደሚመስለኝ አንድ ባዶ መሰለኝ ያሸነፍናቸው ወይም አንድ አንድ ወጣ ነው ሞሪሸስ ላይ አዲስ አበባ ስትመጣ ግን አሸነፍናቸው ሶስት ለወረው ገደማ አሸነፍናቸው ጥሩ ቲም ነበረ ከዛ ቀጥሎ ዋዳው ፋይናል ላይ አልጄሪያ ደረሰን አልጄሪያ ጋር ዋንጫው ስሙ ይጠራው ደንባቶ ይነቃቸው ሰም ነበር ሁሉም ሞራል ይዞት በሳቸው ስም የተጠራውን ዋንጫ ለማሸነፍ ቲሙ በጣም ጥሩ ከመሆኑ የተነሳ ይህን ማሸነፍ አለብን የሚል ጉጉት ነበረ እና በዛን ሰዓት ጨዋታ ጊዜ አዲስ አበባ ለባዶ ወርደን የወጣ ነው እዛ ስንሄድ ዳኛው ይሽራል መስመር ዳኛው ያጸድቃል መስመር ዳኛው ያጸድቃል ዳኛው ይሽራል መጨረሻ ላይ ዋናው ዳኛ ፔናልቲ የትናይት ነው ነው የሰጠው ሩቆ አንተ ብዙ ጊዜ ጨዋታ ኳሱ አካባቢ ስትሆነ ማየት ምችለው እና እሱ ከሚገባው ርቀቱ እኛ ሜዳ አልፎ ነው ያለው እና የዛ አይነት እኔ እንደዛ አይነት ዳኛ ላየውም በመጨረሻ ላይ እኛ አሰልጣኝ ምን አለ እናንተ እንዳፈለጋችሁ ብትጫወቱ ምንም ግድ የለኝም ጥሩ ነው ምንም ስህተት አልፈጸሙም ጥሩ በጣም ጥሩ ነበሩ ውስጥ ነበሩ አጥቂው ተማካዩ ተከላካዩ በረኛውም ጥሩ ነበረ መጨረሻ ላይ በዛች ፔናልቲ አንድ ለወር ተሸነፈ እና ለዓለም ዋንጫ ማለፍ አቃተን እናድፍን ነበር ብናሸነፋቸው እና ከማራዶና ጋር የመጫወት ድሉ ይገጥማል ነበር እሱ ነበር በዛን ሰዓት ነው መታወቂያ የጀመረው እሱ ማትረብ ኳስ ማሸነፍ ያለ ነገር ነው ግን ምንም ማድረግ አይችልም እና ያንን ኳስ ያገቡት አቦና የመጀመሪያውን አገባ ተሻረ ሁለተኛው ሙልጌታ ታያቸው የሚባል አገባ ተሻረ ባዶ እረፍት ስንወጣ ጋሽ ታደሰ ታዲያ እኔ ምንም ታደሰ ወልደረጋ የሚባል ነበር አሰልጣኛችን እኔ ምንም ስህተት ላገኛባችሁ አልቻልኩም በጣም ጥሩ ስለ በዚሁ ቀጥሎ ብሎ ጥሩ ወጣ መለበሻ ከሁሉ እና የመን ነው መሰለኝ የመጀመሪያዬን ነው አፈወርቅ ነበረ በጣም ጥሩ በረኛ ነበረ እሱም እና እድል የማግኘት እድሉ ጠባብ ነው ማለት ነው እነሱ እያሉ ለመን የወጣት ብሔራዊ ቡድን በማሰለጥንበት ጊዜ እሱ ሀይላት እንግዲህ ከሶስት ጎልኪፐሮች ውስጥ አንዱ እሱ ነበረ እና ለማ በተለያየ አጫዋቱ ቦታዎች ላይ ከማደንቃቸው አንዱ ምናልባት አንድ ሁለተኛው ሶስተኛው ማድረግ የማየው ለማ አለው ከዛ በፊት ነጌታ ነጌላ ነጌታቸው ዱላ እንደዚህ አሉ እና ሁልጊዜ የማደንቀው ድፍረቱን ነው ልበ ሙሉ ነው እና በጣም ነው በቃ ለዓላማው ትኩረት የሚሰጥ ነው አድርግ የሚባለውን የሚያደርግ ነው እና በተለይ ደግሞ በጣም የማደንቀው እኔ ልምምድ አስደርጌ ጎልኪፐሮችን ያሰራቸዋለሁ ራሴ ያው ሜዳው ስገብቻ ልጫወትም እንጂ ከእነሱ ጋር የምጫወተው እና በቃ ማንቱማን አይነት ነገር እና ከግሬ ላይ ውሰድ እያልኩ ነበር እንትን የማደርገው እና አንዳንድ ጎልኪፐሮች ልጆች ምናልባት አንዳንድ ነገር ሲስቁባቸው ትንሽ ርቴት እየሆኑ እንትን ያደርጋሉ ነው እሱ ግን ምንም የሚሰማው አልነበረም እና እኔም በደንብ አድርጌ እንትን የማደርገው እሱም ደግሞ ከልብ ብሎ የሚያደርገው እርግጠኛ ነኝ የአይነት ሁኔታ እዛ ለደረሰበት ዓላማ ብቁ ሊያደርገው ይችላል ምክንያቱም ዲስፕሊን በተለይ ስፖርት ላይ ዋናው እና ትልቁ ዲስፕሊን ነው እና ዲስፕሊን ካለ ምንም የሚቸግር ነገር አይኖርም ድሮ ከኛ በፊት የነበሩት ክለቦች ሁሉ ጥሩ ጥሩ በረኛ ነበራቸው ኢዝሊ አትመረጥም ብትመረጥም አትገፋበትም የመስራት ለብ እንዳለብህ ነው የሚያሳየው ያ ግን አንዴ ከገባህ እድሉ ደግሞም ይመጣል
መጨረሻ ላይ ምን አደረጉ? እነሱ ጠፉ። ለማክብር ለማይጠፋል ተብሎ ነበረ። የፍራሹን ነው አልጋውን መርካቶ ተሸክሞ ሲሸጥ አይተናል ብለው ወሬ ተወራ። እኔ ተመለስኩ። መለሱኝ ማለት ነው። ሲመለሱኝ በክለብ ደረጃ መጫወት አለብህ እና ብዙ ደጋፊ ሰው አይዞ በርታ ምናምን የሚል ደጋፊ ሰጠኝ ነበረው። በዚህም ሰዓት እኔ የምጫወትበት የነበረው እርግጃችን ይባላል ፈርሷል ማለት ነው። ድሮ እነ በራሪ ምናምን ፈርሷል። በዚያ እርምጃችን ነበረ። ከፋይናል ከትግል ፍሬ ኃይለኛ ነው፣ ጥሩ ናቸው በጣም። ከእነሱ ጋር ነበረ የምንጫወተው። አንድ ለባዶ ይመሩን ነበረ። ሰው ሁሉ እኮ ወጥቷል እኮ በሩ ጋር እየወጣ ጊዮንና ማነው ሆስፒታል፣ ጋንዲ ሆስፒታል ደርሷል ወጡ ማለት ነው። እና የኛ ተጫዋች ቢረጋ የሚባለው አገኘና አገባ። አንድ አልኖርንም ማለት ነው። በጣም አንደኛ ትግል ፍሬ ከዚህ በፊት የኢትዮጵያ ሻምፒዮና ነው ያለፈው። በዚህ በዛ ውድድር መሰለኝ ኦሜንላን ይሁን ማንን አሸንፈው ሻምፒዮና ነው። እኛ የጥሎ ማለፉ አጋጣሚ ፋይናል ደረስን። ስንደርስ የክለቦች ውድድር ከውጭ ጋር ይጫወት ተጫወታለ መጫወት ሊጀመር ነው የሚባል ወሬ ነበረ። እኔ ሳንጫወት ቀረን። ግን ከእነሱ ጋር ደርሶን እነሱ እንትን ስን አንድ በሪጎሬ የተሸናነፍ ነው አድራልዶን ሰዓትም ተጨምሮ አልተሸናነፍንም። የሚያሸንፍ ስለጠፋ የግድ አምስት አምስት ሪጎሬ ይሰጥ ነበር። በዛ ጊዜ አጋጣሚ ሁለት አድኜ አንድ አግብቼ አሸነፍ ማለት ሻምፒዮና የጥሎ ማለፉ ሻምፒዮና ማለት ነው። ሌላ ደግሞ ምንድነው እርምጃችን እያለ ሁለተኛ ለኢትዮጵያ ሻምፒዮና ደረስን። ከስንት ከሁለት ዓመት በኋላ ነው መሰለኝ ደረስን። ጥጥ ማህበር ነበር ለመጨረሻ ጊዜ የደረሰው ፋይናል እና አብዛኛው የስቴዲየሙ ህዝብ ጥጥ ማህበር እንዲያሸንፍና ዋንጫውን ወደ ድሬዳዋ መውሰድ ነበር እንትን ያልኩት። ሁላ ተጫወትን፣ አንድ አልንወጣን። ጨዋታ ይደገም ተባለ። ማክሰኞ ተደገመ። ማክሰኞ ሲደገም አሁንም ሁለት ለሁለት ወጣን። በጣም ጥሩ ቲም ናቸው እና ከእነሱ ጋርም በሪጎሬ የተለያየ ነው። ትዝ ይለኛል ሁለት ሪጎሬ ያገኘ በዚህም ወቅት አሸንፈን ወጣንኛ መጨረሻ ላይ እና ፈቃደ ሙለታ የሚባል ጎበዝ ነፍሱን ያመረነ የማረውና ጥሩ ነበረ። እሱ ከሜዳ ወጣብን ነው በቀይ ካርድ ሲወጣብን ጎደሎ ነው የምትሆኑ ምንም እንትን የለም። ውጤታችን በዛው በፍጹም ቅጣት ምት እንዲወሰን ተደርጎ ነው አምስት አምስት የተሰጠው። ከዛ መጨረሻ ላይ ዋንጫውን ካሸነፍን በኋላ ሂድና ዋንጫውን አንተ ውሰድ አለኝ። ከአቶ ይነቃቸው ነበሩ የክብር እንግዳ። ከእሳቸው እጅ ዋንጫ ተቀበልኩ። ካፕቴን አልነበርኩም፣ ምክትልም አልነበርኩም። እና ደስ ይል ነበረ በዛ ሰዓት የነበረው ለእኔ ሞራል ለመስጠት ያህል ነው እንደዛ ያደረገው እንጂ ካፕቴን አለውም። በኋላ ብሔራዊ ቡድን ከጥጥ ማህበር ፋይናሉን ከደረስን በኋላ ደፋር ነኝ፣ ምንም አልፈራውም። አቶ ይነቃቸው የኢትዮጵያ እግር ኳስ ፌዴሬሽን የስፖርት ኮሚሽን ነው መሰለኝ የሚባል ነበረ፣ የዛ ኃላፊ ናቸው። እሳቸው ጋር ሂጄ ለምንድን ነው ማልመረጠው ካሉት በረኞች በምንድን ማንሰው ብዬ ጠየኩኝ። ምክንያቱም የሚሰጠ ደብዳቤ ሁሉም አንድ ነው፣ ሁሌ አንድ ስለሆነ ጠየቀ። እኔ ይህን አላውቅም፣ ቴክኒክ ኮሚቴውን ጠይቄ እነግርሃለሁ፣ እኔ ግን አላውቅም አሉ። እሳቸው በእሳቸው ጋር ቤርኩኝ። በሁለተኛው በሶስተኛው ቀን ተመረጥቼ ኢትዮጵያ ቡድን ጆይን አደረኩ ማለት ነው። እንደዛ ነው። ግን ባልናገር ኖሮ የትም አልደርስ አትደርስም። አየ መናገሬ ጥሩ ነው፣ ደፋር መሆን። አቶ ይነቃቸው የስፖርት ኮሚሽን ኮሚሽነር ነበሩ። እኔም በጣም ጥሩ ስለነበርኩኝ ከእሳቸውም እጅ ነው የክብር እንግዳ እሳቸው ነበሩ። የዋንጫ የተሸለምኩት ከእሳቸው ነው። እና ቢሮቸው ሄድኩኝ። በጣም ጥሩ ነበርኩ። በዛ አጋጣሚ ፔናልቲው ማዳን ሳይሆን ጨዋታ ሁሉ ጥሩ ጫወት ነበር። እና እሳቸው ቢሮ ሄጄ ለምንድን ነው የኢትዮጵያ ቡድን በአሁኑ ሰዓት ካሉት በረኞች ከተመረጡት ለኢትዮጵያ ቡድን በምንድን ነው ማንሰው ብዬ ጠየኳቸው። እኔ አላቅም ይህንን ግን ቴክኒክ ኮሚቴውን ጠይቄ እነግርሃለሁ አሉ ባሉኝ፣ በሁለተኛው በሶስተኛው ቀን ለኢትዮጵያ ቡድን ተጠራሁኝ። እና በጣም ደስ አለኝ። እና አጋጣሚ ደግሞ የነበረው በአራተኛ በረኛ
እጁን ጣቱን ተሰበረ። እና ወልቆዩን ተብሮዩን አላቀም እና እሱ ተመለሰ ነው የኩኝ ማለት ነው። ለያን ጊዜ ለ13ኛው አፍሪካ ዋንጫ ሊቢያ ነበር ምን ሄደው እና እኔም ተመረጨ ይርኩ ማለት ነው። ከዛ በኋላ የተለያየ ሀገር ትሄዳለ። ሲሄዱ ራሽያ ሄጄ ነበር። ከዛ አይ ቲንክ ሊቢያ ነው የነበረው ዋንጫ፣ የ13ኛ አፍሪካ ዋንጫ ሊቢያ ሄጃለሁ። ከዛ አሁን ሞሪሸሱን ስንሄድ ሞሪሸስ ቀረው ማለት ነው፣ ከሌሎች ሶስት ልጆች ጋር ጓደኞች ጋር እና ሞሪሸስ ደን አዲስ አበባ አንድ ነበር ተሸነፍናቸው ማለት ነው። ሞሪሸስ አንድ ነበር ተሸነፍን እና ያለው ድል 5-5 የፔናልቲ ነው እና አጋጣሚ ድረኛ ነኝ ፔናልቲ ላይ እና ከአምስት አራቱን አንደኛ ነው አሸንፈን አለፍን። ለሚቀጥለው እኛ እዛው ቀረን፣ ሌሎቹ ተመለሶ ሄዱ ማለት ነው። እንደዛ ነው የነበረው። ምንድነው የተጫዋቾቹ ፍላጎት ነው እንጂ በፌዴሬሽኑ ወይም በስፖርት ኮሚሽኑ ጥረት አይደለም። እዛ የተደረሰው ወይም በነበረው መንግስት አይደለም የምትለው አማትር ና በትርፍ ጊዜ ነው የምትጫወተው። በትዝ ይለኛል በጭነት መኪና እየሄድን ነው ብለምንባር ነው የሚባል ሜዳ ኤርፖርት አካባቢ ነበረ። ትዝ ይለኛል ምን እንደሚለኝ ከሆነ በዛን ጊዜ ምንም የሚሰጡ ገንዘብ የለም፣ ምን የለም። ጥረት አድርገው ነው ክለቡ መሪዎች እዛ ደረጃ ያደረሱት። ሌላ ደረጃ ስንደርስ ደግሞ ፈረሰ። መንግስት ደርግ ሲመጣ ክለቦች ፈረሱ። ምንድነው ሮጠው ሄደው አፈረሱ እንጂ ምንድነው የሚገለው ብለው ያን የጎደለውን ቦታ የሚሉ ያ ነው ችግሩ። ብዙ ጊዜ አንተና የነበረን ቡድን ለረጅም ጊዜ የነበረን ቡድን አፍርሰ እንደገና መተካት ቅላል አይደለም። እና እነሱ አፈረሱት። የኮሚኒስት አይዲያ መስለኝ እና ፈረሰ። ኢህአፓ ጊዜ ነበር፣ ወጣቶች መሞቱ አሉ፣ ብዙ የኳስ ተጫዋች የነበሩ አጋጣሚ ሆኖ እኛ ያልገባሁበትም ከኔ ጋር የነበሩትም የገቡም አልነበሩ እንደሚመስለኝ ከሆነ ፖለቲካ ውስጥ ከሁለት አንዱ መረጥ አለበት። ስፖርተኛ ስትሆን ደግሞ አንተን ሮጠ ታመልጣለህ የሚል አይዲያ ነው ያላቸው። ገዳይ ሊያደርጉ ይችላሉ። አንዱን ገለ ማጣቅበት ፖለቲካ ውስጥ ልገባ ትችላለ። ያ ሁሉ እንትን አለ። ትልቅ ጥፋት ነው እንትን ማድረገው ፌዴሬሽኑ ላይ። ፌዴሬሽኑም በከኛ በፊት የተፉ ተጫዋቾች አሉ፣ ብዙ ተጫዋች አለ። በክለብ ደረጃ መቻል ሊጫወቱ አምስት ተጫዋች በአንድ የጠፉ ምናልባት ቼንቶ ሲባል ጎበዝ ነበር፣ ሌሎችም አብሮ ይጫወቱ ነበሩት የአስረኛ አፍሪካ ዋንጫ ጊዜ። እና እነዚህ ተጫዋቾች ለምን ጠፉ ብሎ መንግስት መጠየቅ ማወቅ ነበረ መጠየቅ ነበረበት። ምንም አልጠየቁም። አሁን ጠፉ። ብዙ ጊዜ አራት አምስቴ ከኛ ቀደም ብለው የጠፉ ተጫዋቾች አሉ። እና እነዚህ ተጫዋቾች ለምን ነው የሚጠፉት መጠየቅ ሲችሉ ሳይጠይቁ ቀሩ? ምክንያት ይኖራቸዋል። ሁሉም ኑሮውን የተሻለ ኑሮ ለማሻሻል ነው የሚወጣው የሚጥረው። አጋጣሚ በኳሱ በኩል አልተሳካም እንጂ እድሉን አላገኘም። ከሞሪሸስ የቀረ ነው። እኛም ስድስተኛው ሰባተኛ ጊዜ ቢሆን ነው ተጫዋች ሲጠፋ። ከኛ በፊት የነበሩት እነ አፈወርቅ እነ አቦነ የነበሩ ናቸው። እኛ እያለን በፊት የጠፉት ሊቢያ ስንሄድ፣ አልጄሪያ ስንሄድ ሲበንና ሙሉጌታ ታያቸው የሚባሉ ነበሩ። ሁለቱ ናቸው ከኛ ቡድን የቀሩት። ጥሩ ነበሩ። እነሱም ሁሉም እንትን ኖሮት አይደለም ፕሮፌሽናልነት እድሌ ቢጀመር ኖሮ አየ ተጫወተ። የአንድ ኳስ ተጫዋች 10 ዓመት ነው ቢያንስ አቨሬጁ። እድለኛ ነው ከዛ በላይ ከተጫወቱ። አንተም ሉክ አፍተር ሰውነትን ሉክ አፍተር የምታደርግ ከሆነ ትቆያለ 10 ዓመትም። ራስን ማትመለከት ከሆነ ሰውነት በር የማጠብቅ ከሆነ 10 ዓመትም አትጫወትም በዛ ደረጃ። እና ትልቁ ጥፋት ወይም እንትን አድርጌ የምቆጥረው ከጥሩ ትክክለኛ የስፖርት አስተዳደር አልነበረም በፌዴሬሽን ደረጃ። ይመረጣሉ ስታያቸው ያው ናቸው። 10 ዓመት ከ10 ዓመት በላይ ቆዩ ናቸው። አንተ ስራ ብሎ ከተቀጠር ከዛ ቦታ የምትሰራው ስራ መታየት ነበረበት።
ያ ነው በአጠቃላይ ወደ ኋላ ያስቀረን ያለው እሱ ነው። ስብዙ አመት እየቆዩ ምንም ለውጥ አይደለም አታይም። ስለዚህ ለነሱ መተካስ ይገባቸው። እነዚህ ሰዎች የእናት ወይም የአባት ውርስ አድርገው እዛው ነው ያሉት። የትም አደርስም ለውጥ ካልመጣ ነገርኩ ቀደም ብሎ መይሰማት ይባል ቡድኖች ሁሉ እንትን ያሉት እራታቸው አቆሙ። እነሱም የነሱን ሲስተም አይፈለጉት። ከዚህ ሁሉ ክለቦችን ፕሮፌሽናል የሚሆኑበት መንገድ መፈለግ ነበረባቸው። መጨረሻው ሊፈርስ አመት አካባቢ በራሪ ኮከብ ነበር። በራሪ ንግድ መርከብ ተባለ። የካምፓኒ እንትን ነው ያዘው ማለት ነው ክለቡን። ያ ጥሩ ነው። እንደዛ አትሊስት በጊዜው የነበራቸው ምርጫ ያረበ የእኛን ክለብ ነው። ሌላውን አላውቅም። እኛ አጋጣሚ ትጥቅ ሞሮ የተሟላ ትጥቅ አለን ምን አለን ሁሉ ነገር እንትን ያሟላ ነበረ ካምፓኒ ነው። በአመት ነው በሁለት በአመቱ ነው ፈረሰ። ክለቦች ሁሉ ሲደረግ ፈረሰ። ኮሚኒስት እንትን መጣ ማለት ነው። አስተዳደር ለውጥ እንደተደረገው የፌዴሬሽን ውስጥ ያሉትን ሰዎች መቀየር ይችሉ ነበር። እነዚህ ምንም ለውጥ በጣም ብዙ ጊዜ ቆይተዋል። ቡድኑም የትም አልደረሰም። መቀየር ነበረባቸው። እነሱን ቆዩቸው። ለውጥ ግን ደግሞ ይባል የሰውየው የሚቀመጠው ወሳኝ ነው። ብዙ ጊዜ ተቀይሮ እዛው ወንበር ላይ ከመቀመጥ ለውጥ ምንድን ነው ያመጣው ብሎ ራሱ ቢጠይቅ ጥሩ ነበረ። ያንን የሚጠይቅ መንግስት ነው የተው። ምን ለውጥ አሳየ ይህ ሰው ብሎ ቢጠይቅ መንግስት አልነበረም። በጣም የዋህ ንጹህ ሰው፣ ጥሩ ሰው፣ መልካም ሰው፣ ወንድማማችነትን የሚወድ ሰው፣ አክባሪ፣ ራሱን የማያስቀድም፣ ለሰው ክብር የሚሰጠል፣ ሰውን በመልካምነት የሚጠራ መልካም ጓደኛችን ነው እና ለማ በማቀው ለስድስት ዓመት ያህል በኢትዮጵያ እግር ኳስ ቡድን ውስጥ እንጫወት ነው። ያው እሱ በበራሪ ኮከብ እና በእርምጃችን ቡድን ውስጥ ሲጫወት አስታውሳለሁ። እና ገና ወጣት ነው፣ አፍሮ ጸጉር ያለው አጭር፣ ደፋር፣ ጥሩ ጎልኪፐር ነው። እና እኔም ጎልኪፐር ሆኜ ብሆንም ከኔ ጋር አብሮ ብዙ ጊዜ ጎን ለጎን እየሄድን እንጫወታለን። ለማ ታዲያ ብዙ ጊዜ እሱም ይሰለፍ እኔም ልሰለፍም በጨዋታ ላይ እያለ ምንም ስሜት አይሰጠውም እና ለሰው ቅድሚያ ይሰጣል፣ ለሰው ክብር ይሰጣል። ለሰው ወይም ለጓደኞቹ ምክርን ለጋሽ ነው እና የሚያስቀድመው ውጤትን እንጂ እራሱን አይደለም። እሳቸው ለኢትዮጵያ ይቅርና ለአፍሪካም ኢትዮጵያ ውስጥም እግር ኳስ ያስተዋወቁት እሳቸው ናቸው። ከታሪክ እንደምታነበው ከሆነ እና እንደዛ እንደ እሳቸው አይነት ብዙ ሰው ማግኘት ነበረብን። እሳቸውም ጥፋት አጥፍተዋል። ምክንያቱም እነ መንግስቱ ወርቁ ልሻኖ ውጭ አግኝተው ነበር ለመጫወት እና ያን ሰዓት አይ አንሰጣሹም አልፈቀዱላቸውም። ቢፈቅዱላቸው ለሌላው መንገድ ይከፍቱ ነበር። መንገድ የሚከፍቱት ምንድነው? እነዚህ እኛ እንደምናየው ጎበዝ ተጫዋች ነበሩ በጊዜያቸው እና እነሱ ለመንገድ ሲከፍቱ ወደ ኢትዮጵያ ብዙ አፍሪካ ሀገር ተጫዋች አለ በአሁኑ ሰዓት ኤሮፕ ውስጥ የሚጫወት እና እኛ ምንም የለንም። የጠፋው ለምንድን ነው? በእነሱ ጊዜ ቢፈቀድ ኖሮ የእኛም ይቀጥል ነበር ማለት ነው። ጥሩ እንትን የሆነ ነበር። ያንን ነው ጥሩ አስተዳደር አልነበረም ያልኩት። ከዛ ሁሉ ተነስቼ ነው አንተም መልቀቃል፣ ፍሪ መሆን አለባቸው እነዚህ ተጫዋቾች። የግድ ፌዴሬሽኑ በእነሱ ህይወት ገብቶ መወሰን አልነበረበትም። ተወሰ ፌዴሬሽኑ እምቢ አለ። ምንም ማድረግ አችልም እምቢ ካለ ያለ እድል አማተር ነው። እኔ ምን አይነት ሲስተም እንደሆነ አማተርም አለ። አማተር ስትሆን አንተ የትም ቦታ ለመጫወት የትም ክለብ ለመጫወት አለብህ ፍላጎት ካለ። አማተር ሆነን ብዙ ቆየን። ከ1953 መስለኝ በኢትዮጵያ አቆጣጠር የኢትዮጵያ ሻምፒዮን አለ የአፍሪካ ከመስራች አንዱ ሆነን መጨረሻ ነው ማለት ይችላል። ለምንድን ነው ውጤታችን ያላማረው? ብን ቶሎ ብለን ፕሮፌሽናልነትን አላሳደግንም። ያ ነው ዶክመንታችን። ሌላ ወጣቶችን በወጣት ልጆች በልጆች ማስተማር ትችላል። ልጆች ሆኖ ነው ማስተማር ነው ችለው ሲያድጉ አችልም ሳይሆን ኢዚ የሚሆነው ልጅ እያለ ነው መማር። ኢዚ
ትልቁ ሆነ ተቃ መማር ይችላል ግን ቀላል አይደለም እንትን የሚያረገው ኢዚ የሚሆነው ልጅ የሚሆነው ነው። የእኛ በልጅነት ደግሞ በደንብ ማስተማር ክለቦች እንትኑ የላቸውም። አማተር ስቶን በዚህ በዚህ ትጎዳለ። ለምሳሌ እኛ እየተጫወለ ዋዳ ቡድን እየተጫወለ ህጻናትን የሚያሰልጥን ነበረ። ያ ከዋናው ቡድን ማለት ነው። እንደዛ ሌላ ሀገር አካዳሚ ያላቸው የራሳቸው እንትን ለማድረግም ምንም ሲሉ ጥሩ ብቁ ሆነ ከተገኘ ለዋናው ቡድን ትጫወታለ። ካልሆነም ሌላ ክለብ ወደ ጥሩ አጀማመሩ ጥሩ ስለሆነ ትቀጥላለ ማለት ነው። ያ ነው አይ ቲንክ እድገቱ። የእኛ አደግ ትልቁ ድክመት ፕሮፌሽናልነትን ቶሎ ብለን ማምጣት አልቻለም። ያ ነው በደርግ ጊዜ አሁን ከነ ሶቪየት ዩኒየን ከኢስት ጀርመን የሚባሉ ከነሱ ጋር ነበረ የነበረው እንትን ከነሱ ጋር ብቻ ሳይሆን በአጠቃላይ ሮፕ ውስጥ ሄደ የምትጫወትበት መንገድ ቢፈልጉ ኖሮ ጥሩ ነበረ። ያሚ ኢትዮጵያ ተጫዋቾች ብዙዎቹ ታላንትን ናቸው። ጥሩ ችሎታ እነ ብራዚል ነው ችሎታ ያላቸው። ግን ብዙ ኢሮፕ ውስጥ ካየ ጥቂት ናቸው ችሎታ ያላቸው የሚገኙት። አጋጣሚ ቴክኒካሊ ሁሉ ጥሩ ይሆናሉ። ግን ልምምድ ከህፃን ልጅነታቸው የጀመሩት በጣም ታላንትን ባይሆኑም የውጤት ሰው ናቸው። ሞሪሸስ የመጥፋት እንትኑን የወሰነው ኢትዮጵያ ነው። አዲስ አበባ እያለ ነው የወሰነው። እኔና ኤርሚያስ አንድ ክፍል ነበር እንነጋገራለን። በጓደኛሞች ነበር በደንብ ነው የምናወራው። ሌሎቹ ሁለቱ ይመረጡ አይመረጡ አናውቅም። በእኛ ምናልባት ይመረጣሉ የሚል እነሱ የነገር ነው። ትራንዚት ሆነን ናይሮቢ ያረፍን ስናርፍ ያንን የነገር ናቸው። አንድ ጓደኛ ነበር ሪቻርድ የሚባል ነበረ ጓደኛችን። እሱም ናይሮቢ ነው ነበር ያረፍንበት ሆቴል ድረስ መጥቶ እንደውም ፍራንክ ሁሉ ሰጥቶ ነው አይዟችሁ እንግዲህ በርቱ ብሎ ጥሩ ሄደው እና የዛ አይነት ነበረ። ሞሪሸስ ገባን። ብዙ ጥሩ ናቸው። ጥሩ ቲማቸው ከኛ የተሻለ አይደለም እንጂ ጥሩ መንገድ ነው የነበሩት። እኛም የመጥፋት ፍላጎት በዛ ትሳ አእምሮ ውስጥ አታስቀምጥ። መጥፋትን ኳሳው ላይ ነው ኮንሰንትሬት ማድረግ ያለብህ። እኛም እናደርግ ነበረ ኳስ ስለምንወድ ማሸነፍን የመጨረሻም ስለሆነ እንትን እናደርጋለን የሚል ስላለ ሙሉ ለሙሉ ስፖርቱ ላይ ነው ማሸነፉ ላይ ነው እንትን ያደረግነው። ያ ነው አዲስ አበባ ላይ አንድ ለዜሮ እኛ አሸንፈን ነበር። እዛም እነሱ አንድ ሞሪሸስ ውስጥ አንድ ሲሸነፉን ሰዓት ተጨመረ፣ በዛው አለቀ እና አምስት አምስት ፔናልቲ ተሰጠ። ከአምስት አራቱ ነን ያገኘ፣ እኛ ደግሞ ሁለት አግብተን አሸናፊ ሆነን ወጣን። አንሳን መጣ ማለት ነው። ከአራት ሁለቱ ነው ያገባነው እኛ፣ እነሱ ግን ከአምስት አንድ ብቻ ነው ያገቡት። ወደ 23 መሰለኝ ሄድ ነው 23 ተጫዋች ማለት ነው። ጠቅላላ 23 ነው ወይም 25 ነው ቢሆን ነው ከነ ቡድን መሪው ከአሰልጣኞቹ ዋዳ አሰልጣኝ ምክትል ሁለት 16 ወይም 18 ተጫዋች ይሆናል። 18 ተጫዋች ይሄዳል። እና በዛ የነበሩት ስንሄድ ግን እዛ ከደረስም በኋላ የነገር ናቸው አሉ። መቅረት የሚፈልጉ አሉ። ከሁሉም ጓደኛ የቅርብ አትሆንም፣ የተወሰኑ ትይዛለ። ጓደኞች ነበሩ ነገር ናቸው። አዲስ አበባ ብትነው ኖሮ ጥሩ ነበረ፣ ግን እዚህ ስለሆነ አሁኑ ወስነ አሁኑ መጥፋቱ ለእኛ አስቸጋሪ ነው ብለው የነገሩም አሉ። አጋጣሚ እኔ ካፕቴን ነበርኩ በዛን ዕለት እና እኔ አልጠበኩትም። ካፕቴን አምበል ነበርኩኝ። ፔናልቲስት ከመመታቱ በፊት መንግስት ወርቁ ጠርቶኝ እንደምን ብለ አንድ አድን አንድ ካዳን ካየ ትንሽ ይደነግጣሉ ነው። አጋጣሚ የእኛ ጎበዝ ተጫዋች የነበረ ሳተው የመጀመሪያው መቶ፣ እኔም ደግሞ በዛን ሰዓት እንደሌላው ተጫዋች ሞራላዊ ዝቅ ሳይሆን አይዞ ከአስመራ የመጣ ነው ትግርኛ እንደሚችል ሰው አጆሃ አጆሃ ይዞ አይዞ አልኩት። እሱ አምስቱንም በዚህ በኩል መትቼ ያገባለሁ ካለ ያገባል።
የአዳንዲ አጣቆም እንድ ነገር እና ሳሱ ሳተ የኛን ሁለተኛውን ሲመታ ኤርሚያስ ወይም ዮሐንስ ሳሌ የሚባል ነው ከሁለት አንዱ ነው ሁለቱ እንዳገቡት እዚህ ይለኛል ያገቡ በመሃል እስከ ሶስተኛው ድረስ አድን ነበር በተከታተ አጋጣሚ ያ ነው መንግስቱ አይነት ዛለኛ ማለት ነው እንደምን ብለ አንድ ጋራንክ እንደሚፈሩ ያቃል ደንገጥ ብሎ ነው የሚያጡት መደንገጥ የለብም ይያደ በረጃውን ካዳና ያድ ነው እንጂ መፍራት የለብም ትመታለህ ሀሳብ መቀየር የለም በዛ በኩል ማሰለው በአስተቀኝ ማሰለው ብለ ወስራ ከመጣ ሀሳብን አትቀይር ቀጥታ መምታት አለብህ ጠንከረው ማድረጉ ደግሞ ይበልጥ ጥሩ ነው ለዛ ተጫዋች እና በፔናልቲ እኛ ከአራት ሁለት አገባን አምስተኛውን ለመታን ማለት ነው ከደሱ አምስት መቱ ከአምስቱ አንድ ነው ያገቡት እና እኛ ሁለት ስላገባን ከአራቱ ሁለት ለአንድ አሸነፋቸው ማለት አለፍ ነው የሚቀጥለው ራውንድ እና በማግስቱ ገበያን የነበረ ሾፕ ለማድረግ በዛን ሰዓት ስንሄድ ነው አሜሪካ ኤምባሲ ዘላ የገባ ነው እዛ ስንገባ ያው የፖለቲካ ጥግኝነት ተጠይቀው እኔ ምንም አላረጋችሁም ግን የሚመለከተው ክፍል አለ የእኛን ጤንነት አደጋ እናደርስ ብን ለመጠበቅ እና ብሎ ዩኤን ኦፊስ ወሰደን ከዛ እነሱ ተቀበሉን አነጋገሩን ፖሊስ ተጠየቀ የዛ ሀገር መንግስት እንዲመድብልኛ ደህንነት ጠበቀ ወይ አረፍንበት ሆቴል 13 ዓመት ሀገሮች ተር ለቀን እስከወጠን ድረስ ፖሊሶች ነበሩ ከኛ ጋር ጥሩ ነበረ ማለት ነው እኛ በመጥፎ እንትን ሳይሆን ለእኛ ደህንነት ሲሉ ነው እንደዛ ያደረጉት እኔ ለማን በቡድን ከቡድን እስከ ብሔራዊ ቡድን ነው የማውቀው እኔ ጋራም አፍሪካ ዋንጫ ላይ በ13ኛ አፍሪካ ዋንጫ ላይ አብረን ተካፍለናል ለማ ጥሩ አቅም የነበረው እና ጥሩ ችሎታ ከመቶ በላይ ያለች እና ደፋርም በጣም ጠንካራ የሆነ ልጅ ነው እና ለማ በተለይም ማነው ሆነ ሞሪሸስ ላይ ሄደን ያወጥንበት ሰዓት ሶስት አራት ሪኮርዶችን ይዞ ትልቅ ውለታ የሰራ ልጅ ነው። ለማ በራን ኮከብ አንድ ላይ ተጫውተናል። ብዙ አመትም ከሌላ አሳልፈናል እና በእኛ ጊዜ በነበረበት ጊዜ ኮከብ ባለበት ጊዜ ለማ በጣም ትልቅ ችሎታ ያለው ትልቅ ታዋቂ አመለሸጋ ነበረ ለማ በእውነት እና ለማ ማለት እኔ እንደ ወንድሜ እንደ ቤተሰብ ነው የምንተያየው ነበር እዚህ በነበረበት ጊዜ እዛም እንደመጣ አውስትራሊያ መጥቼ ነበር እዛም ተገናኝቼ ከእሱ ጋር ብዙ ጊዜ አሳልፌያለሁ እና ለማ ለእኔ ብዙ ነገር ያደረገልኝ እዛም ጊዜ ነበረ አብረን አውስትራሊያ ውስጥ ከተማ ብዬ ብዙ ሀገር ነው ያየሁት ለማ ጋር የምንታወቀው ከበራሪ ሳናቲ ከሲ ጀምሮ በራሪ ኮከብ እስከ ዋና ቡድን ድረስ በጣም ጎበዝ በረኛ ነበር። እችንም በጣም እንደ ልማዶ ሆኖ በዛም ሰዓት ሪጎሪ አድን ነበረ። በጣም ታታሪ ነው። በጣም ለኛ ነው። በመጨረሻም በአዲሱ መዋቅር እጃችን ተገናኘ። እጃችን በተገናኘበት ጊዜ እዛውም በረኛ ነበረ። በአጋጣሚ የኢትዮጵያ ሻምፒዮን ዋንጫ እጃችን ስናገኝ እኛ ጎል ብናገባም የመጨረሻውን ውጤት ያመጣው ለማ ነው። ወደ ሶስት ሪ ጎል አድርጓል ሳላይ እና ለማ በጓደኝነቱ ሪ ጎል የማዳን እንትኑ በጣም ጎበዝ። ሌላ የማይረሳ ባህር ትራንዚት እያለን ነው መጨረሻ ላይ ባህር ትራንዚት ሊወርድ ነበር መጨረሻ ላይ ከአየር ኃይል ጋር ስንጫወት ሪጎሪያን ያዳናት ለማ ነው። ምን ወዳንኛ ሲሆን እንዲከን ያደረገው ለማ ነው። ለማ በችሎታው በጣም የሚደነቅ ወጣኛ መቃጣይ ብሎ ሲንደናገር በሞርሼስ ብሎ በኋላ ስለ ካገር ተላየ ምክንያት ስለተሰደደ ችሎታው በጎልቱ እንዲወጣ አላደረገለት ሰው ላይ ቀን እና ምናልባት አውሮፓ ላይ የተለያዩ ክለቦች ላይ ቢሞከር ኖሮ እድሉ የሰፋ ይሆን ነበር። እንግዲህ የምንተዋወቀው ህጻናትም ጀምሮ እስከ
ዋናው ቲም ድረስ አብረን ነው ያለው፣ ስናድግም አብረን ነው። ለማ በአብዛኛዎቹ ያውቁታል፣ ተመሳሳይ ነገር ነው መናገር የምችለው። ለማ ትልቅ በረኛ እንደሆነ ብቻ ነው እና ተመሳሳይ ነው። ከነሱ የተለየ ምን እንትን የለኝም። ተደጋጋሚ ይሆናል ጊዜ ነው። ከበላይ ኮከብ ህጻናት ቲም ጀምረን አብረን ነው ያደግነው። እስከ ዋናው ቡድን ድረስ አብረን ስንጫወት ነው ያደግነው እና ለማ በዛ ሌላ ደግሞ አዲስ አበባ መጥቶ ተወሰን ባረገ ጊዜ ሆነኝ በጨዋታ ዘመኑ በጣም የሚገርም ደግ፣ አስተዋይ፣ ሽንፈትን የማይፈልግ በረኛ ነበረ እና ቲም የመምራት ብቃቱ በጣም ከፍተኛ ነው። ትልቁ ኳሊቲው ከፔናልቲ ውጭ ማንኛውም ተጫዋች ከዲፌንስ ጀምሮ እንዴት ወደፊት እንዴት ማጥቃት እንዳለበት እንዴት መከላከል እንዳለበት እንዳሰልጣኝ ሆኖ ቲም ይመራ ነው። ለህፃናት ቲም ጀምሮ የጦሩ ወይም የመቻል ተጫዋች ነኝ የነበርኩት። ለማን ማቀው እኔ ጦሩ እየተጫወትኩኝ እሱ እርምጃችን በሚጫወትበት ሰዓት ጥሩ በረኛ፣ ደፋር፣ ቀልጣፋ የነበረ ልጅ ነው። እንደውም በአንድ ወቅት ድሮ የምናስታውሰው ጌታቸው ዱላን ነበረ እና ጌታቸው ዱላ ምትክ መጣ በረኛ ነበር የተባለ እና ለማ ይሄ ነው ተብሎ የሚነገርን ልጅ አልነበረም። ባህሪው እጅግ በጣም ጥሩ ከመሆኑም ሌላ የበረኝነት ችሎታው ደግሞ ከነበሩት በረኞች ለምሳሌ እኛ ሀገራችን ውስጥ በረኛ የሚባል የጠፋው በአሁኑ ሰዓት ነው። እዛን ጊዜ በጣም ተወዳዳሪ የሆኑ በረኞች በነበሩበት ሰዓት ተወዳዳሪ ከሚባሉት አንዱና ጎበዝ በረኛ ለማ ነበር። በተረፈ ደግሞ እጅግ የማረሰው በአውስትራሊያ በነበረ ሰዓት ይመስለኛል አንድ ጊዜ መጥቶ እኔ የጋብቻ በዓሌን በማከብርበት ሰዓት በመገኘቱ እጅግ በጣም ደስተኛ ሆኜ የእሱን ደግሞ ጋብቻ እንደዚሁ በመገኘት እኔ ለማን በጣም ከችሎታው በላይ ጠባው ሜዳ ላይ ጭራሽ መስሎ ከተቃራኒ ቡድን አይዟቸው የሚል ነው። ውጭ ስታገኘው ትንሽ አይል ትልቅ አይል ሰው የሚያከብር ነው። ለማ ልዩ ችሎታው እንዳለ ወንድሞች ተናግረውታል። እዚህ ስንመጣ እናቆም ምስል እዚህ ሀገር የምናውቀው በ 1888 ዓ.ም አጼ ምኒልክ የነበረው ጊዜ ባህርላ ከዚህ ያስመጣው እንደተከሉ ነው። ትምህርት ቤት የተማር ነው። እሱን ነው የማውቀው። ሌላ ምንም ነገር አናውቅም። ከዛ በፊት እኛ ከአሜሪካን ለመሄድ ወስነው መርጠን ነበር። ካናዳም ኦኬ፣ ካናዳ መርጠን ነበር። እነሱ ሪጀክት አደረጉ። በዚህን ሰዓት አፈወርቅ ጠናጋ ሻው የሚባለው በረኛ ወደ ቀደም ብሎ ከኛ በፊት የነበረ በረኛ ነው እና አላማ ዩኒቨርሲቲ ይማር ነበር። እሱ ስኮላርሽፕ አግኝቶ ወረቀት ላከለን ማለት ነው። ሆቴል ነው ሆነ። ይህንን ምርጫ ካጣችሁ መጨረሻ ላይ ምርጫ ካጣችሁ ብቻ ሞልታችሁ ላኩት። ምክንያቱም እሱ ላይ ደረሰው እኛ ላይ እንዲደርስ አልፈለገም። ምንድነው በስቱደንት ቪዛ ስጋ እንዲሰራ ፈቀደለ። ምን አትልም ስቱደንት ቪዛ እነሱ ስለገቡ በስቱደንት ቪዛ መሰለኝ እና ያን ጊዜ መስራት ፈቃድ የለም። ስራ ፈቃድ ያው ተደብቀ ተሰራ ነው እንጂ እና እንደዛ ነገር እንዲፈጠር እኛ ላይ አልፈለገም እሱ። እና ምርጫ ካጣችሁ መጨረሻ ውሳኔ ያለበት እዛ ላይ እንትን ቀጥታ ግን ሞልታችሁ እንደሆናችሁ መላክላ እንዳለበት የኢትዮጵያ አሰልጣኝ ነበረ እዛ አላማ ዩኒቨርሲቲ ውስጥ ከሀረር ሄደ። አሁን በህይወት የለም። እሱ ነው የወሰዳችሁ። ብዙ ኢትዮጵያዊ የሚሄድበት ዩኒቨርሲቲ ቢኖር እሱ ነው። በእግር ኳሱ ድሮ ቀደም ብለው እነ ገብሩ ሰብሴ አያያ አንድ ላይ ጠፉ ጊዜ እዛ ሄደው ነው የተመሩት እና ጥሩ አጋጣሚ ይሆነላቸው። ለማን የማውቀው ሎንግ ታይም አጎ ነው። ኢትዮጵያ በምኖርበት ጊዜ አይ ቲንክ ፈርስት ቲም መጫወት በጀመርንበት አካባቢ ነው የምንኖረው የምንተዋወቅ የነበረው። ትውውቃችን ያው በኳሱ ነው። እኔ ጊዮርጊስ ነበር የምጫወተው፣ እሱ ደግሞ ካልተሳሳትኩ በራሪ ነበር የምጫወተው መሰለኝ። ስፔሲፊካሊ የምንገናኘው ዞብል የሚባል ሬስቶራንት ነበረ። ብዙ ተጫዋቾች እነ ኤርሚያስ፣ እነ መቻል፣ እነ እንዳለ ሰብስቤ በጣም ብዙ ተጫዋቾች እዛ ይመጡ ነበረ። እዛ ከረምቦላ ስለነበረ ሴትዮዋም ደግሞ የቡና ቤቱ ኦነር በጣም ጥሩ ሴትዮ ስለነበረች
እዛ ነበር ሃንግ አውት የምናደርገው። ለማን በጣም ያወቅኩት እዛ ነው። ሁሉም ሰው መቼም ስለ ኳስ ችሎታው በጣም ያውቃል፣ ግን ሰው የማያውቀው ቢኖር ጸባዩ በጣም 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 ሸጋ ጸባይ ነበረው። አንድም ቀን ሰው አስቀይሞ አያውቅም ነበረ። እና ከዛ በኋላ ያው ችሎታው እንደሚታወቀው በዛን ጊዜ ብዙ ምርጥ ጎልኪፐሮች ነበሩ። ከዛ ሁሉ ኮምፒቲሽን ውስጥ ለወጣት ቡድን እና ለኢትዮጵያ ቡድን ተመርጦ ይጫወት ነበረ። ለእኛም ደግሞ እዛ ዞብል የሚባለው እንዳልኳችሁ ዞብል የሚባል ባር ውስጥ ብዙ ተጫዋቾች ይመጡ ነበረ። በዞብል ስም ቡድን ነበረን። ለዛ ቲምም በረኛችን ነበር። በጣም ጨዋ፣ አይናገርም። በቃ በሱ ተግባባን። ከዛ በኋላም ደግሞ የተለያየ ቲሞች ገብቶ መጫወት ነው። የለማ ጥራቱ አንድ ነገር አለ፣ ትጋት አለው። እዚህ ደረጃ የደረሰው በትጋቱ ነው። ጎበዝ ነው፣ ደፋር ነው። እና በጸባይ ደግሞ ገብሪሻ ገልጾታል፣ ጥሩ ነው። ጎርናና ድምፁን ዞብር ሲገባ ጎርናና ድምፁን አንዴ ያደረግና የሚስቃት ነገር አለ የሚል አንዴ ቤቱን ይበጠብጠዋል። እና በጨዋታም ሆነ በዛን ጊዜ ለአሰልጣኞች ከባድ ነበረ። በጣም ጎበዝ ተጫዋቾች ነበሩ። እንደ በተለይ በበረኛ አፈወርቅ ነበረ፣ ኃይላት፣ ሸሪፎ፣ ሰለሞን የሻለቃ ልጅ፣ እስጢፋኖስ፣ የተለያዩ በረኞች በጣም በጥራት በዛን ጊዜ በቃ ማንን አስቀምጠህ ማንን ማጫወት አትችልም። የዛን ኮምፒቲሽን ውስጥ ገብቶ ነጥሮ እኔ የሚያስታውሰኝ እሱን ልክ እንደ ጌታቸው እግዚአብሔር ነፍሱን ይማረውና ጌታቸው ዱላ በእጥረቱ እኩልም ቢሆን ከኮርና ወደ ኮርና ነው ተስቦ ኳስ የሚያወጣው። እና በጣም በጣም በችሎታው ራሱን ወደፊት ያደረገ እና ለናሽናል ቡድን የቀረበ ልጅ ነው። ለማ በኢትዮጵያ ታሪክ ውስጥ ብዙ ወጣቶች በእኛ ደረጃ በነበርንበት ደረጃ ጊዜ ብዙ ወጣቶች በወጡበት ሰዓት የወጣ ኳስ ተጫዋች ነው። ማለት ጎልኪፐርም ቢሆን በዛ ሰዓት ብዙ ኳስ ተጫዋች የፈሉበት ጊዜ ነበር። ወጣቶች የድሮዎቹን ተጫዋቾች የተኩበት ሰዓት ነበር እና በዛ ሰዓት ነው የማውቀው። ለማ በጣም ጥሩ ጎበዝ በረኛ ነበረ። በተስፋ ቡድን አክቹዋሊ በናሽናል ቲም አልተጫወትንም አብረን ሆነን ገና ኳስ ለክለብ መጫወት ሳንጀምር ነው ትምህርት ቤት ነው የምንተዋወቀው። እና ትምህርት ቤት ፍሬ መኮንን ትምህርት ቤት ሁለተኛ ሜዳ የሚባል አለ። ብዙዎቻችን ክለብ ውስጥ የገባን ተጫዋቾች እዛ ሜዳ ላይ እንጫወት እዛ ሜዳ ላይ እንጫወት ነበር። እና እዛ በምንጫወት ጊዜ ለማም ከኛ ጋር አብሮ ይጫወት ነበር። በኋላ እኔ እንደ አጋጣሚ ሆኖ አምስታችን እዛ ከምንጫወተው ማብራት ያህል ገባን። በሴኮ አማካኝነት አቶ ታደል የሚባል አሰልጣኝ ነበረ። ጃንሜዳና ትፍር መኮንን ትምህርት ቤት ቅርብ ለቅርብ ስለነበረ እኛ ወደ ማብራት ኃይል ቡድን ስንሄድ ለማም ከኛ ጋር አብሮ መጥቶ ነበር ማብራት ኃይል ቡድን። እንደ አጋጣሚ ሆኖ ጋሽ ታደለ ለማን ለእኛ ለማብራት ኃይል ቡድን እንትን አላደረገው። ከዛ በኋላ ለማ የኳስ ፍቅር ነበረው፣ በራሪ ክለብ ገብቶ መጫወት ጀመረ። እዛ በራሪ በሚጫወትበት ጊዜ ያው ኮምፒቲሽን ነው። እኛ ህፃናት ቡድን በነበርንበት ጊዜ ኃይለኛ ኮምፒቲሽን ነው። ኃይለኛ በረኞች፣ ኃይለኛ ተጫዋቾች፣ አብዛኛው በእኛ ጊዜ የነበረ ተጫዋች ከወጣት ቡድን እስከ ብሔራዊ ቡድን የገቡበት ጊዜ ነበረ እና ለማ ጋር በኋላ ደግሞ ድጋሚ የተገናኘ ነው ክለብ ገብተን ነው። እሱ ለበራሪ ከጫወተ በኋላ ጅምለና ችርቻሮ ፊያት ምናምን ይጫወት ነበረ እና በጣም ታታሪ ጨዋ፣ ስፖርት ወዳድ፣ ታማኝ፣ መቼስ የኳስ ፍቅር ያለው ጓደኞቹን የሚወድ ሀገሩን የሚወድ ሰው ነው። ለማ እውነቴን ነው። እኔም ጠንክሬ እንድሰራ በረኛነት እንትን ትልቅ እንትን የሰጠኝ ልጅ ነው፣ ተጫዋች ነበር። ለምን በዛ ቁመቱ እኔ ያየሁት እንግዲህ ከዛ በኋላ 13ኛ አፍሪካ ዋንጫ
ሁለተኛና ሶስተኛውን ጌም ገብቶ በአጋጣሚ የዛን ጊዜ ነው ድሬዳዋን ቴሌቪዥን የገባው እና የሚገርም ነው እና ቁመቱ እንደዛ ሆኖ ያንን ኳሶች እንዴት ያድን እንደነበር እና በጣም ማን ኦፍ ዘ ማች ነበር ሁለቱንም ጌሞች እንግዲህ እኔ እንደማስታውሰው በጣም የሚገርም ችሎታ ነበረው። እንዲያውም አርመንበር አንድ ታይም የመን ጨዋታ ተጫውተን ተጫወቱ ያርፋሉ ያልተጫወቱ ይሰራሉ እና ጠዋት ዝም ብዬ እኔ ተጫዎች አለው ከቡድኑ ጋር ስወጣ መንግስቱ ወርቁ አሰልጣኝ እንግዲህ አሮ ነው በመስኮት አይቶ ነው መሰለኝ ምሳ አካባቢ ጠራኝና በጣም ጥሩ ነው ለማ አለ። ለማ ብሎ ነው ኦንሊ ጎል ኪፐር በጣም ጠንካራ ሰራተኛ ነበረ። ትልቅ ቦታ የደረሰውና የትም ቦታ መድረስ የሚችለው ለይሻለው በሃርድ ወርከር ነበር። ምሳሌ ነው በቃ ያ ነገር ራሱ ቢልድ አረገኝ እና ሞር እንድሰራ ያረገኝ ሰው። የኔና የለማ ትውቅ በኳስ ነው። ያው ሲቢ ምናምን እንዳለን እሱ በዛ ጊዜ በራሪ ኮከብ ነበር፣ እኛ ጊዮርጊስ ነበርን። ከዛ በኋላ ዩስቲም ተማረጥን ኢትዮጵያ ወጣሩ። ከዛ በኋላ ናሽናል ቲም የዛ አካባቢ ደግሞ ፊያት ካምፓኒ አብረን የተቀጠር ነው። ካምፓኒ ሲቀጥረን እኔና ለማን ከዛ መርጦ ነው ካሉ ተጫዋቾች ምናምን አይቶ ሁለታችን መረጠን። በኋላ የረጅም ጊዜ ጓደኛ የነበረ እርምጃችን የሚባል ቡድንም አብረን ነበርን፣ አብረን ተጫወትን። ከዛ አውስትራሊያ ከሄደ በኋላ ለማ እንደቆየ ከአውስትራሊያ መጥቶ የእኔ ሚዜ ነበረ። የኔና የለማ ትንሽ ከሌሎቹ ለየት ያለ ነው፣ ከኳስም በላይ ነው እውነቱ ለመናገር። ምክንያቱም ለማን እኔ ያወቅኩት ወንድሜ ከኢትዮጵያ ሲወጣ ነው። ወንድሜ ቅድም አይተኸዋል፣ ከኢትዮጵያ ለመጀመሪያ ጊዜ ሲጠፋ እንዳለ የሚባል አትላንታ የሚኖር ጓደኛ ነበረው። እንደ ወንድሙ የሚያየኝ እሱ ነው። ዞብል ይዞኝ ሄደው። ስለ ዞብል ብዙ ሰምተሃል። ዞብል ሲባል ሃንጋውት የሚያደርጉበት ቦታ ነበረ እነዚህ ሲኒየር ተጫዋቾች። እኔ እዛ ብዙ አልሄድም ነበር በፊት። የሚሄደው የወንድሜን ትጥቅ ለማስቀመጥ ብቻ ነበር የሚሄደው። እና ወንድሜ ከኢትዮጵያ ሲወጣ እንዳለ እንደ ወንድሙ ያየኝ ስለነበር ይዞኝ ዞብል ሄደ። ዞብል ወስዶኝ፣ ዞብል ክረምት የክለብ ጨዋታ ሲቆም እነሱ ዊንተር ላይ እዛ አስፋልት ላይ ይጫወቱ ነበር። ልክ ቲም ነበራቸው፣ የዞብል ቲም ማለት ነው። ያንን ቲም ጆይን ያረኩት ወንድሜ ከሀገር ሲጠፋ ከእነሱ ጋር የተቀላቀልኩት ማለት ነው። ለማን ያኔን ያወቅኩት ለማን ከዛን ጊዜ ጀምሮ ልክ እንደ ወንድሙ ነበረ የሚያየኝ፣ እንደ ወንድሙ ነበረ የሚንከባከበኝ። እና ከዛ በኋላ እኔም እድሜ ደርሶ ክለብ ስገባ ከለማ ጋር አንድ ክለብ አልተጫወትንም፣ ግን አጌንስቶኝ እስከ መጫወት ተገናኝተናል ሜዳ ላይ። ግን ለማን ከዛ ጊዜ ጀምሮ ያየኝ የነበረው እና እኔ የማየው የነበረው እንደ ወንድም ነው፣ እንደ ታላቅ ወንድም ነበር የማየው። እና የሚያደርግልኝ ነገር እንክብካቤው፣ ልክ ወንድሜ ከዚህ በፊት ያደርግልኝ የነበረውን ነገር እንዳለ እሱ ሲሳይ ነበሩ የሚያደርጉልኝ። ሌሎችም ኢትዮጵያ ያሉ ወንድሞች አሉኝ፣ ግን እነዚህ በተለይ ለማ በተለይ ከእንዳለ ጋር ሆኖ ከሲሳይ ጋር ሆኖ እንደ ወንድማቸው እንደ ታናሽ ወንድማቸው ነበር የሚንከባከቡኝ። እና ኳስ በምንጫወትበት አጌንስት ሆነን እንኳ ስንጫወት ከኔ የበለጠ ለእነሱ ነበር እኔ የምጨነቀው። ሲሳይና ለማ ናሽናል ቲም የመመረጥ እድል ስለነበራቸው እኔ ኦልሬዲ ናሽናል ቲም ተመርጠን ከትሬኒንግ ተቀንሼ ስለነበረ እነሱ አሁን የሚቀጥለው ጨዋታ በእኛ ቲም ቢሸነፉ ወደፊት ናሽናል ቲም የመጫወት እድላቸውን ያበላሽባቸው ይሆን እንዴ ብዬ ሁሉ እስከ መጨነቅ ደርሼ ነበረ። እና በኋላ እንደ አጋጣሚ ሆኖ እነሱም ናሽናል ቲም ቀጠሉ። ከኢትዮጵያ እስከሚወጣ ድረስ ያው እንዳልኩ በጣም በእንክብካቤ ነው ይዘኝ የነበረው። ሌላ ክለብ ብጫወትም እኔ የግድ በኳስ እንትን ማለት የለብንም። ኦልሬዲ አንድ አታችመንቱ ተፈጥሯል። እንደ ወንድሙ ነው የሚያየኝ፣ እንደ ወንድሙ ነው የሚንከባከበኝ። በየጊዜው የለማን እኔ ጨዋታ ባይኖረኝም የእነሱን ጨዋታ እየገባው ሜዳ ቁጭ ብያ ያለው ቲፎዞቸው ነኝ። ከኔ ጋር ሲጫወቱ ብቻ ነው ቲፎዞም አልሆነው። ከዛ ከኢትዮጵያ ወጣ
ኢትዮጵያ ወጡ አሜን ከኢትዮጵያ ከመውጣቱ በፊት ናሽናል ቲም ቀደም ድሬ ሲሮ የነበረው የሞሪሸስ ጨዋታ ነው ታሪክ ሰርቶበት የወጣው ጨዋታ ያ ጨዋታ ለዛ ጨዋታ ከመመረጡ በፊት የኢትዮጵያ ሻምፒዮና ከጥጥ ማህበር ጋር ሲጫወቱ ተዝ ይለኛል የማታ ጨዋታ ነበር ለማ ፔናልቲ አዳነበት ፔናልቲ አድኖ እርምጃችንን ባለዋንጫ ያረገ ሰው አርጎታል ለማለት ይቻላል ለብቻው ከዛ በኋላ ለኢትዮጵያ ቡድን ተመርጦ ሞሪሸስ ሄደው ሞሪሸስ ታይቶ በማይታወቅ ከዚያ ሰምተነውም በማናቀው ልክ አራት ፔናልቲን ያዳነው አምስት አምስት ፔናልቲ ሲሞቱ ቲሞቹ የእኛ ተጫዋቾች እየሳቱ እሱ ግን አራት ፔናልቲ በማዳኑ ቲሙን ወደሚቀጥለው ራውንድ አሳልፎ ነው ከሀገር ከዛ የጠፋው ማለት ነው ከናሽናል ቲሙ የጠፋው ከዛ አውስትራሊያ እስከመሄድ ሞሪሸስ በነበሩበትም ጊዜ እንገናኝ ነበረ በደብዳቤ ያው ወንድምነቱ አልተቋረጠም እንደ ወንድም ደብዳቤ ይጽፍልኛል አይዞ ይለኛል እኔም አይዞለዋለሁ ከዛ አውስትራሊያም ገባ እስከ ዛሬም ድረስ ግንኙነታችን አልተቋረጠም ወንድምነታችን አልተቋረጠም ለማ በስብዕናው በጣም በጣም የተለየ ሰው በጣም በጣም ጥሩ ሰው በጣም ቅን በጣም ደግ በጣም የዋ ይሄን ያህል አመት ውጭ ኖሮ እንኳን ምንም ያለውጥ ማታይበት ምንም ያልተቀየረ ሰው ሲል ሰው የመውደድ ፍቅሩ ንጽህናው ቅንነቱ በጣም ነው የሚገርመው እኔ እንደ ወንድሜ ነው ስላልኩ ብቻ አይደለም ማንንም ሰው የሚመሰክርለት ነው ቀደም ነው ወንድሜ ምስክርነት ሲሰጡ ሰምታ ለማ በጣም ደግ በጣም ጨዋ በጣም መቼም የማይቀየር ሰው ምንድነው በረኝነት ዝም ብያልኩም ዘው በረኛ 18 ሜትር መቀነለብ ከፊት ያለውን ተከላካይ ማናቀቃት አለብ አይዞ ብለህ ስለ ጌሙ እያነበብክ ተጫሾቹ ሞራል መስጠን ይዙልህ ጎል እንዳይገባብህ ማለት ነው እጨዋለሁ እናገራለሁ እመራለሁ ቡድቲም ተከላካዩ ማለት ነው አንዳንዴ ፊት ያለው ሁሉ እንዲሰሙኝ ያደርጋለሁ በመጮህ ማለት ነው ያ መሰለኝ ይበልጥ እንትን ያደረገኝ ምክንያቱም ጨዋታ ማንበብ አለብህ አንተ በረኛ ኮንክ ማንኛውም ተጫዋች ጨዋታውን ማንበብ አለበት ሁለት ቁጥሩ ኃይለኛ ከሆነ በዛ እንትን አድርገህ ደካማ በሆነ መንገድ ማጥቃት አለብህ በዚህ በኩል ለባለኛ ነውና በዚህ በኩል ማጥቃት አለብህ ያንን የምታገኘው ጨዋታዎቹን ከማንበብ የተነሳ ነው የሚሆነው በእኔ እምነት እና ያያ ነው አስተኞቹም ያስተምረዋል ከነሱም ለሌላው ትብርት ሲሰጡ የሚናገሩ ለእኔም ይጠቅመኛል ያንን ነው ማየው ለምሳሌ ለኢትዮጵያ ቡድን ሲጫወት ኳስ ይሰጣል እኔ ማለት ነው ምንድነው በስተ ራይት በኩል የሚጫወት ተጫዋች ነበረ በዚህ በኩል ነው እያዘቁ የመጡት ኳሶን ካገኘ ከያስካት በዚህ በኩል ነፃ ነው የሚሆነው ያን ጊዜ ኳሶ ቶሎ ብለህ ከወረወርክ ያንተ ተጫዋች ይዞ ሄዶ ለሌላ ያቀበላል ማለት ነው የሚያቀበለው ደግሞ እንትን አድርጎ ክሮስ አድርጎ ወይም ለአንተ ነፃ ስትሆን የግድ መስጠት አለበት ያን ጊዜ እኛ ተከላካይ የነበረው ጎል ያገባል እሱ ነው አስታውሳለሁ ሌላ ማስታወሱ ዞቡል የሚባል ቡድን ነበረ በክረምት ጊዜ ተሰብስበው የምንጫወትበት እና ወንጂ ነው ደብረ ዘይት ሄደን ብዙ ጊዜ ወዳጅነት ከአንበሳ የሚባል ቡድን ጋር ስንጫወት እኔ ተጫዋች ሆንኩኝ ሰባት ቁጥር ቦታ ኤርሚያስ 9 ነው 11 ቁጥር ደግሞ ሌላ ለእኔ ጓደኛ አጋጣሚ ኤርሚያስ ለእኔ ያካፈተ ከመሀል የነበረው ወደረር ወጣ ሲወጣ ለኤርሚያስ ሰጥቼው እኔ ደግሞ ክሮስ ያደርጋል ብዬ ገብቻለሁ ውስጥ ያን ጊዜ ዞሮ አይቶ ክሮስ አደረገ ማለት ነው ተውሬ እኔ በእጄ የሚይዝ መስሏቸው ነበር ስወረወር በቴስታ ጉቼ የገባሁት እና በዛ እንትን ያደርጋል ይሄ ምንድን ነው ለተጫዋች የሚሰጥ ትምህርት ለነሱ ብቻ ሳይሆን ለአንተም ጭምር ነው ስለምሰማና ስለማ ይህን ደግሞ እንደሚያይደረግ ስለማቅ ቀደም ብዬ ተማርኩት አንዱ ክፍል ስለሆነ እንደዛ አደረገ ሄድኩኝ ያ ነው እንትን የሚያደርግ የግድ በረኛ ሆነ እንትን አንዳንዴ ልክ እንደ ታስሮ እንደተፈታ ፈረስ መረጦ ወድላለሁ ግን ጥሩ የነበርኩት በረኛነት ነው እንጂ ተጫዋችነት አይደለም ግን ተጫዋቾች የሚያደርጉትን ሞክራለሁ ለእነሱ የሚሰጠው ትምህርት በአጠቃላይ ስለሆነ እነሱ ሲናገር አንተ አዳምጠ መቀበል አለብህ ምክንያቱም ራስን አዘጋጅ ተጠብቃለህ ማለት ነው
ለዛኛው አጥቂም ራስን አዘጋጅ ተመጣቃብላል በ ላንተም ተከላካዮች ናቸው እንዲጠብቁ ማድረግ አለብህ። አንዳንዴ ፈዘሚል ጎበዘኖ ፈዘሚል ካለ ማናጋት አለባት ራስ ኋላ ሆነ ልምድ ስለምወድ ልምድ ደግሞ ትወድ ከሆነ በየጊዜው ያሻልኩ ነው የምትሰጠው፣ ወደ ታች አትሄድም። ያ ነው አስታውሳለሁ። ከበረራ ኮከብ እያለው ከኤ እንደገባው አንድ ኳስ በአየር ላይ እንደዚህ ይዤ ጋዜጣ ላይ ፎቶግራፍ አንስቶ ምን ያደርጋል ይህን መሬት ላይ ሲያርፍ ይለቀዋል። እና አገቡ በአየር ኃይል ጋር በረራ ኮከብ ይጫወት ነበር። እና ኳሱ አሁን ብዙ ጊዜ አመልጠኝም ልምድ ከመስራት ተነሳ ይዛለው ካልክ ትይዛለ፣ መወርወርም እንትን ካልክ ትወረወራለ። ለመያዝ በምትጥርበት ጊዜ እርግጠኛ መሆን አለብህ። ያዘን ያ በአሁኑ ሰዓት አልነበረ፣ በዛን ሰዓት አልነበረም ማለት በምንጫወትበት ሰዓት ያ ትምህርት ሰጥቶኛል ማለት ነው። የአባ ጊዜ ነው፣ ጥሩ ጊዜ አልነበረም። ብዙ ወጣቶች ይሞቱ ነበር፣ ይገድሉ። አንዱ ፍለጋ መጥተው 9-8ቱን አብረው የሚገሉበት ጊዜ ነበረ። ከኛ ስፈር እንደዛ አድርገዋል። አይዞ ለምሳሌ የኔ ቴጌ መስክ አካባቢ አሮጌ ቄራ በለው እና ህብረት የሚባል ሻይ ቤት አሉ ቴድሮስ አደባባይ። አንድ ተጫዋች አንድ ወጣት ፍለጋ መጥተው 9ኙን ገላው የሄዱበት ጊዜ ሉሉ አለ። እነዛ መግደል የሚባል በእኛ እድሜ አለ ማለት ነው። ያ መሆን የለበትም። አንተ አንዴ ነው የሰው ልጅ የሚኖረው እና ህይወትን የመሰለ ነገር ማጥፋት ማለት ቀላል አይደለም። ያ ነው በየኮርነሩ የሞተ ሰው ይቀመጥ ነበር። ቀይ ሽብር ጊዜ ታስታውሱ እንደሆነ ታሪክ ማሽ ይጻፋል ይኖራል። እና እናይ ነበር የቀበሌ ሰው አባል ነበረ ወይ ብንት መሳሪያ ይዘው ከእንትን እንደዚህ አንጥልሎ ይጠብቅ ነበር ይሰውን የተገደለውን። ያ ጥሩ ጊዜ አልነበረም። እኛ ስፖርቱ ገደቡ ይዞናል ማለት ይችላል። አይ እንዳትገባ ያንን አገኘን እንጂ ጥሩ አለ። ስፖርት አሁን ባይኖር ወደድክም ጠላህም የሚበሉ ማድረግ አይቀርም፣ ግን ስፖርቱ ይዞናል። እኛ በያ ጊዜ የነበሩት ያው እነ ጥላሁን፣ እነ ማህሙድ፣ ሙሉቀ መለሰ፣ ጌታቸው ካሳ እነዚህን የነባበሩ የመሳሰሉ የድሮ ሙዚቀኞች ነበሩ። ትዝ የሚለኝ በክረምት ከአንዱ ወደ ናዝሬት ትሄዳለህ፣ ወንጂ ትሄዳለህ። ስትሄድ ከኛ ውስጥ የሚያወጡ ነበሩ። በአንድ በትንሽ ባስ ስትሄድ አብረው ያወጣሉ፣ ትቀበላቸዋለን። እና እነዚህ ልጆችም ጥሩ ሜሞሪ አንዱ እሱ ነው። ሲደክመን ወይም ትስል ዘመዝፈን ዘፈን መውጣት ጀመራሉ፣ እንሰማ ነበር። ምንድነው አካባቢ የመኪና አስተማሪዎች ብዙ ለማጀንት ቀይ መስቀል አካባቢ ሳር አለ። ብዙ ጊዜ መኪና የሚያለሙደትበት አካባቢ ሳርም አለች ትንሽ። እና ሪጎሬ ከዞውል ምል ቡድን እንትን አድርገን ተስፈን ተጫወ መጨረሻ ላይ ሪጎሬ ይመታታል። የሚያገቡት ያገባሉ። አንድ ጓደኛ የእሱን ለማዳን ነው እንግዲህ ብዙ ጊዜ ጥረት አድን አለው ደግሞ ሳድን የኛ ታድናለ የነሱ ትላቀላለ ይለኝ ነበር አንዱ ጓደኛ። እና እኔን ጠቀመኝ እንጂ የጎዳኝ ነገር አይደለም ባይኝ፣ ለእኔ ጥሩ ልምድ ሰጥቶኛል ባይኝ። እና ያ ሜዳ አካባቢ የተሰራው በ10ኛው ፍርቀንጨ በ1968 ነበረ። በፊት ደግሞ ማስታውሰው በራ ኮከብ ህፃን እያለው እዛ ውስጥ ዙሪያ ትንሿ ሜዳ ምን ይጫወተው እኚሁ አቶ ገበየው ምንላቸው አስተማሪ ቡድን መሪ ነበሩ። ሜዳው አልተሰራም፣ ያኔ አልተሰራም። ፍራንክ አልተሰጠን ትራንስፖርት ወደ ቤት ስንሄድ በእግር መሄዱ ምናምን በቆሩቅ የሚወጣለ በባስ ካልመጣ ምን ካላለ ምንም የምታገኘው ነገር የለም። በኋላ አልማ አደረገን የሆነ ኳስ ጫማ ይሁን ምን አልመልስም አለ። ተሮርጦ ትፈራለ። ትልቅ ሰው ናቸው፣ አትሮጥም፣ ብዙም እንትን አትልም። ወራ ሲይዙ ትዳረግና ሁሉን መለስን። መጨረሻ ላይ በሚቀጥሉ ሳምንት አንዳንድ ብር ይሰጠን ጀመለ ትራንስፖርት እየተባለ ህፃና ግን ትልቅ ነው አንድ ብር በዛን ሰዓት።
30 ሳንቲም ነው 15 ሳንቲም ነው ደርሶ መልሰ የነበረው እና ከሩቁሉ የሚመጡ ልጆች አሉ። አሁን ማርካቶ ያለ ልጅ ትንሹ ሜዳ ሲመጣ ስቴዲየም ዙሪያ ሲመጣ በአውቶቡስ መምጣት አለበት። ሌላ እኔ የተዘመለኝ ዞብል ስንጫወት ስለ ዞብል ነው የማወራው። የሆነ ቡና ቤት ነው፣ ከረምቦላ እንትን አለው ቤት ነው፣ ግን ከረምቦላ ስንጫወት ነው እዛ የነበረው። አሁን ካየ እነ ኤርሚያስ ጎበዝ ናቸው። እኛ ከታንጋ የሚባል ቦታ ለኛ ወደ አንደኛው ከረምቦላ መጫወቻ እዛ ጨዋት እንጂ ብዙ እንደነሱ አስበን አይደለም መጫወት። ተጫወቶ ሲያሸንፍ ኤርሚያስ እንከትለዋል። እሱ ብዙ ጊዜ ያሸነፈው ጎበዝ ነው፣ ያሸነፈ ነበር። ከአዲስ አበባ ጎበዝ ተብሎ አንድ ጌታቸው ቡቸራ የሚባል ነበረ። ከላየንስ ክለብ ታውቀው፣ አንበሳ ብሔራዊ ቲያትር ኦፖዚት ያለ ካወቀው እዛ ከዛ የሚመጠረው ጎበዝ ነው ሰውየው። እና ሲመጣ ኤርሚያስ ጋር ይሸናነፋሉ። አብዛኛውን ጊዜ ግን ኤርሚያስ ነው የሚያሸንፈው። ኤርሚያስ ሲያሸነፍ ያሸነፍበትን ምግብ ነው የሚበላበት። እኛ እንዲያሸነፍ ብዙ ጊዜ ስለምንፈልግ ምግብ እንበላለን ማለት ነው። ሌላው ደግሞ ዞብል ክለብ እዛ ስቴዲየም ውስጥ ተጫውተህ ትመጣለህ። አሁን ለምሳሌ ቅድም እንደነገርኩ እና ሰለሞን ከታምራት የአባቱን ሰው አላውቀውም እንጂ እሱን እንትን ሳደርግ ከኤርሚያስ መጥቶ አድኜ የደረብኩ እንዳገባ ነገር ያለው ዞብል ስትሄድ ምንድን ነው የሚል። ዛሬ ደግሞ ካታንጋ ማንጠራህ ደረትን እናቱ እንደሞተበት ስትመታ ውለህ ምናምን ይለዋል። ሴታቸውን እንደዛ የሚሉ በስትቻቸውን ምንም ቢሆን ያፈለገ ነገር ቢና አትቀየማቸው። ለአንተ ሞራልም እንትን ይሰጠዋል ጥሩ ከሆንክ። ሪጎሬ ደግሞ ወደ አንዱ ወደ ብዙ ጊዜ አንዱ ጋር ይገባል። ያን ጊዜ ደግሞ ዛሬ በዛ ጥላፎ ቁማን ጠራ ይለዋል። ወደ አንዱ ጋር ከገባብህ ያ እንትን አለ። ያንን ከአዛኛ ሰው መቼስ የምትሰማው ከነዚህ ዞብል ሜምበር ተጫዋች የነበሩ ናቸው። ተጫዋች ናቸው የተጫወቱ ያሉም በፊትም ተጫዋች የነበሩ ናቸው እንደዚህ የሚሉ እና ምንም አይሰማ ደስ ይላል። ደም ሲተነሱ ሲታችሁ ምንም እንትላል በጓደኝነት እንትንም ስላለ ቡድናችን ውስጥ ያበረታቷል እንጂ በክፉ መንገድ እንዳልሆነ ነው የምትረዳው። የለማ ጉረጉማ ልዩ መገለጫው ፈገግታው ይመስለኛል። ለማ በማንኛውም ቦታ ላይ ስታዋሩት ወይም ሲያወራ ስታዩት ከፊቱ ፈገግታ ተለይቶ አያውቅም። ለማ ተናዳችሁበት ይስቃል፣ ተቆጥታችሁት ይስቃል፣ ሰድባችሁት ይስቃል። ፈጽሞ ልትቀየሙት የምትማችል ሰው በመሆኑ አኩርፋችሁትም ይስቃል። ስለዚህ ለማ ልዩ መገለጫው ይሄ ፈገግታው ነው ብዬ ብል ትክክለኛ መግለጫ ይመስለኛል። ምክንያቱም ለማን ለረጅም ጊዜ አይቶት የማያውቀው ሰው የረሳው ሰው ቢኖር ለማን አታውቀውም ስለ ያምስቀው ብሎ ለምልክት ሊናገር የሚችል ነው። ለማን ሁል ጊዜ ደስተኛ፣ ከራሱ አልፎ ሌላውን የሚያስደሰት የሚፈልግ ሰው። በተለይ ጥንካሬው፣ ጉልበቱ፣ ሞራሉ ቡድኑ እስከ መጨረሻዋ ደቂቃ ድረስ የዳኛ ፍሽካ እስኪሰማ ድረስ ለማ የተስፋ መቁረጥ አይታይበትም። ከራሱ አልፎ ሌሎችን ሊያበረታታ የሚችል ትልቅ ሞራል ያለው ነው። በተለይ ጉልበቱ፣ የለማን ጉልበትና የለማን ጥንካሬ ማወቅ የሚችለው በለማ የተገጨ ሰው ብቻ ነው። ወይ ደግሞ ለጎል ለሻሞ የተመታች ኳስ ለመያዝ ከመሬት ከፍ ብሎ ኳሷን ይዞ መሬት ላይ ሲያርፍ ድም የሚለውን ድምታ የሰማ ሰው ብቻ ነው። የሚገርመው ግን ይህ ጠንካራ ሰው ይህ ሰውነቱ ከብረት እንጂ ከሰው ከአጥንት የተሰራ የማይመስል ለማ ዛሬ ታሞ
ለማ ወንድሜ እግዚአብሔር አለ። የትም ቦታ እግዚአብሔር አለ። እንኳን እንዳንተ አይነት ንጹህ ሰው ወዳድ፣ እንኳን እንዳንተ አይነት ለሰው ሐሳቢ ለሰው ራሪ ቀርቶ በስንት ኃጢአት የተጠመቅን እግዚአብሔር ይሄ ከዚያ አውጣን ስንል ያድነናልና ባንተ ላይ ተአምሩን ያሳያል። አትቸገረኝ ጌታ፣ አትጨነቅ። መታመምህን ስሰማ በጣም ነው ያመመኝ፣ በጣም ነው የደነገጥኩት። እግዚአብሔር ካንተ ጋር ይሁን። በቅርቡ ተነስተህ ያ የድሮ ጨዋታህን፣ ያ የድሮ ፈገግታህን እንደምታሳየን ለቅንጣት ያህል አልጠራጠርም። ተስፋ መቁረጥ ካንተ ጋር የለውምና ሌላ የምታበረታታ ሰውዬ አንተ ለህመም ተስፋ ትቆርጣለህ ብዬ ፈጽሞ አላስብም። አይዞህ ጌታ፣ እኛም የስፖርት ጓደኞችህ በኳስ ጨዋታ ላይ ጊዜ ብቻ የምንገናኝና የምንሳሳቅ ሳንሆን ተጫዋች በተጎዳ ጊዜ፣ ተጫዋች በታመመ ጊዜ፣ ተጫዋች በተቸገረ ጊዜ ከማንኛውም በበለጠ ትላንት አብረን አድገን አፈር ፈጭተን ጭቃ አብኩትን ቆሎ ተካፍለን ያደግናቸው ጓደኞቻችን የበለጠ ትልቅ ፍቅር ያለው በኳስ ተጫዋቾች መካከል ነው እና እኛም ኳስ ተጫዋቾች ተረባርበን የዚህን ወንድማችንን ህይወት፣ የዚህን ወንድማችንን ጤንነት መልሰን የድሮ ለማነቱን እንድናገኘው የሚቻለን ነገር እንድናደርግ አደራ እላለሁ። ኳስ ተጫዋቾች ብቻ ሳይሆን የስፖርት ደጋፊዎች ሜዳ ላይ ከምትደግፉን የበለጠ የተቸገሩትን ስትረዱ፣ የታመመውን ስታግዙ፣ የወደቀ ስታነሱ አይተናልና ለዚህ ለወንድማችን በኢትዮጵያ ስፖርት ላይ ከፍተኛ አሻራ ያሳረፈ ወንድማችንን ተመልሶ ወደ ድሮ ጤንነቱ የሚገባበትን ቦታ ከሚደረገው ርብራቤ ላይ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ያደራላለሁ። ለማ ወንድሜ አላፊ ነ ጌታ፣ እግዚአብሔር ከአንተ ጋር ነው። ስፖርት ሜዳ ስትሆን ጥሩ ዲሲፕሊን አለ። ልጆቹም ጨዋች ናቸው የነበሩት የማውቃቸው። ብዙዎቹ ያው በስደት ነው ተበታትና የቀረ ነው እና ባሉበትም እንኳን የእናንተን ድምፅ ለመስማት አበቃኝ፣ ማየትም አበቃኝ። ካየኋቸው እንኳን እንደ 13 ዓመት አይደፈኛል ካየኋቸው። ምክንያቱም ከዚህ ቡድን ይዘን ስንሄድ የቡድን መሪ እኔ ነበርኩኝ። ያን ጊዜ ያየኋቸው አብዛኞቹ አብሬያቸው የተጫወትኩትን አይቻቸዋለሁ፣ አስተናግረውኛል። በጣም ለመሰግናቸው እወዳለሁ። እነዚህም በአሁኑ ሰዓት ደግሞ እንደምታውቀው የጤና እክል አጋጥሞኛል። ምንም አይደለም። እንደዛ ሲያጋጠመ በተቻለ መጠን ሕክምናውን ትሞክራለ። በሕክምናው የሚታማበት ሀገር ያለ ያለውት ጥሩ ናቸው። ሁሉን ሉካፍተር ያደርጋሉ። እግዚአብሔር ምስጋና ይግባ ነው። ዋናው ማግኘትህ እንደሌላ ሀገር አይደለም። ይህንን ነው የምለው። ሌላ ምንም የለም። ለሀገራችን ሰላምና ፍቅር ይስጠው ሰው የሚል እንትን አለ። እኛ መቼ እንደምንማራ በእኔ ድሜ ነው። አሁን ስልሳ ቤት ነኝ። ጦርነት ነው ጠቅላላ ማቀው ነኝ። እውነትን ለመናገር ከሆነ ለምን እንደዚህ ሆነ? ለዚህ ነው ወይ ኢትዮጵያ የተፈጠረችው? ማለት እስከምችል ድረስ እንትኑ እያለ ለምን እንማረው? የሰው ልጅ አንዴ ብቻ ነው የሚኖረው፣ ሁለቴ አትኖርም። ኢትዮጵያ ውስጥ ግን ሁለቴ እንደሚኖር ሰው ነው እየተደረገ ያለው። ለምን ዋይ የዛሬ 100 ዓመት 150 ዓመት የነበረ ታሪክ አሳስታ አስተምራ ችግር እንዲመጣ ማድረግ የለብም። በኳስ ታይሞች ላረከው ኮንትሪቢሽን ፎር ኢትዮጵያን ሳከር በጣም ነው የምናመሰግር። አንተ የኛ ሌጀንድ ነህ፣ እንወድሃለን። እግዚአብሔር ደግሞ ጤናህን ሁሉ ነገርህን አስተካክሎ እንድትኖር በያለንበት እንጸልይልሃለን። አይዞ በርታ፣ እንወድሃለን። የእኔ ሌጀንድ ነህ። ቴንክ ዩ ሶ ማች። ያንተን ጥንካሬና ጉብዝና አውቀዋለሁ። አብረን በነበርንበት ጊዜ በአጋጣሚም የወጣት ቡድን አብረን ተጫውተናል።
ለዚምባብዌ ያደረግነው ዝግጅት ላይ እስከ 2 ወር ከዛም በላይ የሚሆን ወደ ናዝሬት ደብረ ዘይት እየሄድን በዛ በፀሐይ ምን ያህል ጠንካራ ሰው እንደሆንክ ያየሁት በዛ ጊዜ ነው። በዛ መንፈስ ደግሞ ይህንን ህመምህን ከያዝከው ጥርጥር የለኝም እንደምትቋቋመው። ለማንኛውም ተስፋ ሳትቆርጥ ሁሉንም ነገር በሰላም ይዘኸው እግዚአብሔር ሰጠህ ያንተ የሚጠበቅብህን ጤንነትን መከታተል እና ይህን ነገር ከደረሰብህን ደግሞ መወጣት መቻል አለብህ። እኛም ስለአንተ ደግሞ ጥሩ ነገር መስማት እንፈልጋለን። በዚሁ አጋጣሚ ደግሞ አይዞ በርታ ነው ምልህ ያለሁት። ወደፊትም እንገናኛለን። ከአንተ ደግሞ ጥሩ ነገር እስክትሰማ ድረስ ሰላምና ጤና ረጅም ጊዜ እመኝልሃለሁ። እንግዲህ ለማ በአንድ አካባቢ የኖርን በአንድ ቡድን የተጫወት ጓደኛዬ ነው። ለማን ሳውቀው በጣም በለዓላማው ከፍ አድርጎ የሚሰራ የሚፈልገውን ነገር ከግቡ ለማድረስ በጣም ተግቶ በጣም አስቦበት እንትን የሚከታተል ሰው ነው። ያም ስለሆነ በአጭር ጊዜ የዋናው ቡድን ተጫዋች ሆነ። የዋናው ቡድን ተጫዋች ከገባበት ቀን ጀምሮ አንድ ቀን ሳያርፍ የዋናው ቡድን ቋሚ ሆኖ ተጫወተ። ከዚያም ከዋናው ቡድን ወደ ከፍተኛ ደረጃ ለመሄድ ወደ ብሔራዊ ቡድን ጊዜም አልወሰደበትም። በአጭር ጊዜ ውስጥ የብሔራዊ ቡድን ተጫዋች ሆነ። የብሔራዊ ቡድን ተጫዋች ሆኖ እዛም ጥሩ የሚያስመሰግነውን ጨዋታ አሳይቶ ነው ያለፈው እና በወቅቱ እንደውም ይመሰል ነበር ከጌታቸው ዱላ ጋር ያስመስሉት ነበር። እንዳሉትም ያንዛ ደረጃ የሚያደርሰውን ጨዋታ አሳይቶ ነው የብሔራዊ ቡድኑን እስኪለቅ ድረስ ይታይበት የነበረው። ከዛም በውጭ ሀገር የተጫወተውን ጨዋታ ባናይም ያደረገውን ጨዋታ በከፍተኛ ደረጃ ይወራለት ነበረ። እስከ 2 ሪጎሬ አድኖ የኢትዮጵያን ብሔራዊ ቡድን አንድ ቦታ እንዲደርስ አድርጎ ነው እንግዲህ ከብሔራዊ ቡድን ወጥቶ የሄደውና እንግዲህ ለማ ይህን ሁሉ እንግዲህ የሚሏቸውን ነገሮች ሲያደርግ ቅድም እንደተናገርኩት ከፍተኛ የዓላማ ሰው ነው። የዓላማውን ደግሞ በቦታ ለማድረስ የሚሰራ ሰው ነው። እንግዲህ በአሁን ሰዓት ለማ በህመም ላይ መሆኑን ተሰብቼ ደውዬለት ነበረ። ደጋግሜ ደውዬለታለሁ። ባወራሁት ጊዜ ሁሉ ለማ ልክ ድሮ እንደማወራ አይነት የሚያወራ እንጂ የታመመ ሰው አይመስለኝም ነበር። እንግዲህ መታመሙ ከጓደኞችን ከራሱም እንግዲህ መታመሙ ሰብቻለሁ። አሁንም ቢሆን ለማ ጠንካራ ሰው መሆኑን ገና አውቀዋለሁኝ። ፍራ እግዚአብሔር ያለው ጸሎት የሚያደርግ በየጊዜው መጽሐፍ ቅዱስ ይዞ ይሄድ የነበረ ሰው ነው አስታውሳለሁ። እና እግዚአብሔር መልሶ ለማን ጤነኛ ሰው እንደሚያደርግልን እጸልይለታለሁ። እናንተም ጸልዩለት። ለማ ክብረት በኢትዮጵያ ተስፋ ቡድን ውስጥ አብረን እንጫወት ነበር እና ለማ ካሉት ጎበዝ በረኞች መካከል አንዱ ነበረ። ወንድማችን በአሁኑ ጊዜ በደረሰበት ህመም ምክንያት ትንሽ አስቸጋሪ ሁኔታ ላይ ስለሚገኝ ይህን ወንድማችንን በጸሎትም በእርዳታም አይዞ ብለን ለማበረታታት ግዴታችን ነው። ወንድሞቻችን ሁላችንም ተረባርበን ወንድማችን የሚሻልበትን መንገድ እንጠራለን፣ እንተጋለን። አይዞ ለማ፣ በርትተህ ጠንክረህ ከዚህ በሽታ ላይ መላቀቅ መሞከር አለብህ እና አይዞ በርታ እላለሁ። በመጀመሪያ ደረጃ በአግና ትራንዚት ነው ወደም የተዋወቅ ነው። ከዛ በኋላ ያው ከማርተን አብረን ተጫውተናል ለረዥም ጊዜ። ከዛም በኋላ ወጣት ቡድን ላይም አብረን ብዙ አሳልፈናል እና
ለማ በጣም ትልቅ ሰው ነው። በጣም ማከብረው ነው። ራሱም ለሰው ያለው ፍቅር ያለ ሰው ያለው አስተያየት በሙሉ በጣም ትልቅ ነው እና እኛም አብረን በነበርንበት ጊዜ እንደ ጓደኛ አይደለም እንደ ወንድም ነው የምንተያየው እና አሁንም እግዚአብሔር ይርዳው ከዚህ ከመጥፎ እንትን እኛም ቢሆን መደረግ ያደረበትን ነገር ለማድረግ ዝግጁ ነን። እግዚአብሔር ብቻ ምሕረቱን ይስጠው እና ለሱ ያለኝ ክብር በጣም ነው በጣም ትልቅ ነው። ምክንያቱም በብዙ ነገር እንተዋወቃለን ማለት እንገናኛለን፣ በተለይ በስፖርቱ ከዛም በተለያየ ሁኔታ አብረን ጥሩ ጊዜ አሳልፈናል። ከኔ ጋር እንድተዋወቅ የቻልነው በመጀመሪያ በበራይ ኮከብ በሚባለው አዲስ አበባ ከተማ መርካቶ የቡድን ውስጥ ነው። አብረን ኳስ መጫወት የጀመርነው ማለት ነው። ከዛ በኋላ በቡድን ውስጥ ተጫውተናል። ከዛም ከበራይ ኮከብ በኋላ በኢትዮጵያ ቡድን የኢትዮጵያ ወጣት ቡድንም አብረን ለብዙ ጊዜ በሀገር ውስጥም ሆነ በኢንተርናሽናል ጨዋታ በውጭም ሀገር ተሳትፎ አድርገናል። ለማ በጸባዩ በኳስ ችሎታው የታወቀ ወንድማችን ነው። አሁን በደረሰበት ሁኔታ ደግሞ ሁላችንም ከእሱ ጋር አብረን እንዳለን ለመግለጽ ፈልጋለሁ። ለቅዱስ ጊዮርጊስ፣ ለተስፋ ቲም፣ ለወጣት ቲም፣ ለናሽናል ቲም ተጫውቻለሁ። በአሁኑ ሰዓት እዚህ ቀርቤ የምታዩኝ ወንድማችን ለማ ክብረት ባደረበት ህመም ምክንያት እንድንረዳዳ በተለይ በወንድማችን በኤርሚያስ ወንድሙ በኩል ይሄ መሰጅ ስለደረሰን ሁላችንም ተባብረን ወንድማችንን ማዳን አለብን ብለን ብዬ ስለማምን ወደፊት በተለይ አሁን በሚመጣ ውድድር ላይ ብዙዎቹ ተጫዋቾች ስለሚሆኑ አንድ ላይ ተደራርበን ይህን ወንድማችንን ማዳን አለብን። እግዚአብሔር ይስጥልኝ። መልካም ቀን። ከለማ ጋር ትውውቃችን ያው ቦካስ ነው። በተለይ ደግሞ ትኩረት መደራረግ የቻልነው በአምሳዎቹ ክለቦች ሲቋቋሙ ወደ እርምጃችን ወደፊት ምናምን እየተባለ ሲመሰረቱ ክለቦች ከዛ በኋላ ነው እኔ በደንብ ማየት ስለ እሱም በረኝነት እየታወቀ የመጣበት ጊዜ ስለነበረ ከዛ ማሪታይም ከዛ በኋላ ደግሞ ማሪታይም ገብቶ ነበር። ከዛም ቀጥሎ በናሽናል ቲምም አብረን ነበርን እና በእንደዚህ አይነት ሁኔታ ነው የማውቀው። እና ለማ ጎበዝ በረኛ፣ አመሉ አመለ ሸጋ ነው። ባህሪው ጥሩ ነው። በተለይ እኔ ተከላካይ ቦታ ስለምጫወት አማካይ ተከላካይ ስለነበረ እሱ በበረኛነቱ ብቻ ሳይሆን አመሉ ጥሩ ነው። አይረብሽም፣ ከኋላ አያስጨንቅህም። የራሱ ድርሻ የሚወጣና የመምራት ሁሉ ችሎታ ያለበት ተጫዋች ሆኖ ነው ያየሁት። በናሽናል ቲም ደረጃ ደግሞ እስከ ጠፉ ድረስ ያውቀዋለሁ። ናሽናል ቲም በደርሰን ሁላችን የተጫወትንበት ጊዜ ነው። እዛ ሞርሸስ ላይ ነው የጠፋው እና በአጠቃላይ ብዙ አብረን ጓደኝነት እንኳን ባይኖረንም እንዲሁ ተጫዋች ለተጫዋች በሚደረገው ግንኙነት ጎበዝና አስተዋይ ሰው አክባሪ እንደሆነ ነው የማውቀው። በበረኝነቱ ደግሞ አጭር ነው ምናምን እየተባለ እንኳን በሰው ቢወራለትም ግን በብልጠቱና ባለው ችሎታ ጎበዝ በረኛ ወጥቶ ለብሔራዊ ቡድን ሁሉ ተመርጦ ለመጫወት የበቃ ተጫዋች ነው።
እኛ ራሳችን ተጫዋች አብረን የነበርነው ብቻ ሳይሆን ማንኛውም እግር ኳስ ተጫዋች የሆነውን ለእንደዚህ አይነት ታሪክ ያለው ተጫዋች የሚቻለውን ያህል ድጋፍ ተደርጎ ሌላውም ጥሪ ማቀርብለት እኔ የስፖርት አፍቃሪ የተባለው ሁሉ ለእንደዚህ አይነት ጀግና ተጫዋች የነበረ ለአገሩም ለክለብም መስዋዕት የከፈለ ልጅ ነው እና በተቻለ መጠን ሕክምና አድርጎ ወደ ድሮ ጤና ሁኔታው እንዲመለስ ሁሉም ተረባርቦ የሚፈለገውን እንድናደርግ ከኔ ከራሴ ጀምሮ ሁሉም ተረባርቦ ድጋፍ እንዲደረግለትና ወደ ቀድሞ ጤናው እንዲመለስ ጥሪ አቀርባለሁ። ለእሱ ደግሞ አይዞ በርታ፣ እግዚአብሔር ይማር እለዋለሁኝ። ከፍተኛ ሁለት ልጅ ነው። እኔ መርካቶ ልጅ ነኝ። በራሪ ኮከብ መጥቶ ቢስ ጨዋታ አግኝቼዋለሁ። ትንሽ ቀደም ነው ብሎ ይበልጠናል። ጎበዝ ነው። በራሪ ኮከብ ውስጥ በጣም ጎበዝ ጎልኪፐር ነበረ እና ከዛ በኋላ ከለማ ጋር በራሪ ኮከብ ይዞ እያለ ያው በራሪ ኮከብ እንደገና ፈረሰ። ያ ቡድን ፈርሶ እንደገና በሌላ ቲም ተዘጋጀ። እርምጃችን የሚባል ቡድን ላይ እኔ መጣሁ። ያኔ የመጣሁት ከሲዳሞ ነው። ሲዳሞ ነበርኩና ሄጂ አቦት ስላለ ሲዳሞ ከሲዳሞ ተመልሼ መጥቼ ያ ቡድን እንደገና እርምጃችን የሚባል ወደፊት ትግል ፍሬ የሚባል ቡድን የሰራተኛ ቡድን ማህበር ይይዝ ነበር እና እኔ ሶ ትሬኒንግ ካምፓኒ እሰራ ነበር ካምፓኒ ውስጥ። ከዛ ተመርጬ መጣው ለማፊያት ካምፓኒ ነው የሚሰሩት። እንደዛ ተወጣጠን ወደፊት የሚባል ቡድን ተመሰረተ። እዛ ላይ መጫወት ጀመርኩ እና እዛ ላይ ልጮ አለች ለማ አለ ብዙ ልጆች አሉ። ፍቃደ ሙለታ አድኖ ሚል እነ ዲዲ የሚባሉ ልጆች ነበሩ እና በጣም ማነው በሙሉ እዛ ስለነበርን ያው የኳስ ሜዳ ልጆች ነን። እንግዲህ ለማ ከልጅነት የጀምሮ የምንተዋወቅ ሰው ነን እና ለማ በጣም ጎበዝ በጣም ጎበዝ ጎልኪፐር ነው። በአሁኑ ጊዜ እንኳን ጎልኪ እንደ ለማ ሞድ እስካሁን ድረስ እጨቃጨቃለሁ በለማ ችሎታ እና በጣም ጎበዝ ጎልኪፐር ነበረ። በኢትዮጵያ ውስጥ አለ የሚባል ጎልኪፐር ለማ ክብረት ነው እና እንደዚህ አይነት ኳስ ተጫዋች እና እንደ ለማ ጎበዝ ሰው አይቻላቅም። በኳሱ ቦታ ላይ ያለ ሰው ነው። አባ ጋሽ ይድነቃቸው ከናሽናል ቲም አውጥተውትኛ እርምጃችን እያለ እኔ ዘፈን ዘፈንኩለት አንድ ጊዜ ተገናኘንና ለማም እኔ ያስ ምናምን እንደዚህ ተሰባስበን ኋላ ዘፈን ተዘፈነ። ለማ ምንዳ ነው ለማ ምንዳ ነው ሱሪው ቀዳዳ ከናሽናል ቡድን ተባረረ እያለ ዘፈን ይለን ነበር እና በጣም ይወደዋል። በጣም ጥሩ ነገር ነው። ከደማ በህይወታችን ያሳለፍ ነው። ከኢትዮጵያ ጀምሬ ያውቀዋለሁ። አገር ቤት አብረን ተጫውተናል። ከዛ በኋላ እዚህ ከመጣም በኋላ አውስትራሊያ ውስጥ ከመጣም ከ1984 ጀምሮ እስካሁን ድረስ ለረዥም ጊዜያት በተለይ በሌት ሰማኒያዎቹ እና በፈረንጅ ነው የምቆጥረው ከ90ስ ድረስ በጣም ክሎስ ኤቭሪ ዊኬንድ የምንገናኝ ጓደኛሞች። ትዳር መጥቶ ከትዳር በኋላ ሁላችንም በየጓዳችን እስክንገባ ድረስ ኳስ እስክናቆም ድረስ እዚህም አብረን ኢንዶር በመጫወት ክለቦችን በመጫወት አብረን አንድ ላይ አሳልፈናል። እኔ ጎልኪፐር እንደመሆኔ መጠን ከልጅነቴ ጀምሮ ከማውቃቸው ጎበዝ ጎልኪፐሮች አንዱ ነው። ለምሳሌ ጌታቸው ዱላ የኢትዮጵያ ድንቅ በረኛ ነው። ታደለ የፍጠት ማህበር፣ ሀምደ ሚካኤል ኤሌክትሪክ፣ ኢብራሂም ጃሜ ከባቡር ሌላውን በጣም በእኛ ትውልድ ውስጥ ጎበዝ ጎልኪፐር ከሚባሉ በእኔ አስተያየት ለማክበት ከነሱ ጋር እኩል አስገብተዋል።
ለማንም ማቀው ከርምጃችን ጋር በሚጫወትበት ጊዜ እኛም ኤሌክትሪክ የአስመራው ኤሌክትሪክ ወክለን በምንመጣበት ጊዜ ነበር ማቀው እና እንደ በረኛ እንግዲህ ከዛ ጀምሮ የበረኛ ኳሊቲዎችን የሚያሟላ ተጫዋች እንደሆነ በጣም ደፋር ፍሌክሲቢሊቲ ያለው ብዙ ገብ መሆን የሚገባቸውን ምቶችን የሚያድን መሆኑን አይቻለሁ። በይበልጥ ግን በ1982 ለሊቢያ አፍሪካ ዋንጫ ዝግጅት አዳማ ራስ እያለን በትሬኒንግ በምናደርግበት ጊዜ እና ከዛም አልፎ በ13ኛው አፍሪካ ዋንጫ ቤንጋዚ በተደረገው ውድድር ከአልጄሪያ በተጋጠምንበት ጊዜ 0-0 እንድንወጣ ያደረገን በይበልጥ አስተዋጽኦ ያደረገ ሜቢ ሞር ዳን 50% ለማ መሆኑን ነው የምመሰክረው። ያኔ የአልጄሪያ ተጫዋቾች እንግዲህ ለጀርመን ቡድን ያሸነፉን ማድጀርን አሳድ የሚባሉ ታዋቂ ተጫዋቾች የነበሩበት ወቅት ነበር። አንድ ማረሳው ግን ወደ ኢትዮጵያ ለመመለስ ኤርፖርት በሄድንበት ጊዜ ከሁሉም ተጫዋቾቹም መሪዎቹም አውቶግራፍ የሚጠይቁት የነበሩት የአልጄሪያ ደጋፊዎች ወሪ ጎልኪፐር ብቻ ነበር የሚሉት፣ እሱን አስታውሳለሁ። እና ለማ አይዞ በርታ ወንድሜ፣ በህይወት እስካሁን መቆየታችን እድለኞች ነን። አንተም ካለህበት የህመም መሰናክል በጸሎትና እንደዚህም በእኛ ድጋፍ ወንድሞችህ፣ እህቶችህ ሁሉም ነገር እንደሚስተካከል አምናለሁ። ጸሎት አደርግልሃለሁ ወንድሜ። እማ ከቅርብ ጊዜ ጀምሮ በደረሰብህ የጤና መታወክ ምክንያት እጅግ በጣም አዘናል። እግዚአብሔር ፈጣሪ ምሕረቱን እንዲልክልህ ጸሎታችን ነው። ሁልጊዜም ከጎንነን ፈጣሪ አይለይ። በእውነት በጣም ደግ ወንድማችን፣ በጣም ትልቅ ሰውነ፣ የማትለወጥ በጣም መልካም ሰው ነው እና እግዚአብሔር ይሁን ቆጥሮ ምሕረት እንዲልክልህ እመኛለሁ። ከዚህ በተረፈ በዚህ አጋጣሚ በአውስትራሊያ የምትገኙ የለማ ክብረት ጓደኞች፣ ወዳጆች ለምታደርጉት መረባረብ፣ ለሰጣችሁት ቦታ፣ ለምትሰጡት ክብር ሁሉ እጅግ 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 በጣም የከበረ ሰላምታ አቀርባለሁ፣ ምስጋና አቀርባለሁ። በእውነት በጣም መተባበር የታየበት እጅግ አርኪ እንቅስቃሴ እያደረጋችሁ እንደሆነ እንከታተላለን። እዚህ ሰሜን አሜሪካ በተለይ ዋሽንግተን ዲሲ አካባቢ ያለ ነው ቢሆን የተንቀሳቀስ በተለይ በተለይ በዚህ አጋጣሚ ስሙ ሳልጠቅስ ማለፍ የማልፈልገው ወልዴ ወልደ አማኑኤል እጅግ በጣም በማስተባበር እያንዳንዳችን የሚፈልገው በማገናኘት ለሚያደርገው ጥረት ሁሉ በዚህ አጋጣሚ ከልብ ላመሰግነው እፈልጋለሁ። ለማ በገጠመው የጤና ችግር ምክንያት ሁላችንም አዝነናል። እግዚአብሔር እንግዲህ የቀደመውን የበፊቱን ጤናህን እንዲመልስልህ ሁላችንም እንጸልያለን። እግዚአብሔር ካንተ ጋር ይሁን። ማምዬ በርቺ፣ ጎብዢ፣ ጠንካራ እህት ነሽ፣ ጠንካራ ነሽ የኔ እህት፣ ጎብዢ። ምንም ነገር እንዳትሸነፊ መድኃኒዓለም ከአንቺ ጋር ይሁን። ጸልይልሻለሁ፣ በርቺ ለማ። እግዚአብሔር ደግ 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 ነህ። መቼም ደግ ሰው ይፈተናል። ያ ፈተና ደግሞ አንድ ቀን እግዚአብሔር ያስተካክለውና በጽናት እግዚአብሔርን በመለመን እንጠብቃለን። መልካም እመኝላችኋለሁ። አምቦ ተስፋዬ ሞገስ ለማ has been one of my very favorite uncles since I was a young man. Sumay, you remember Sumay? That's an inside joke between me and my uncle. And you know, I heard recently his health has been compromised a bit, and I hope, you know, we all hope that you get better. And
May God bless you. እግዚአብሔር ይማር። እኔ በረ ሞገስ ነኝ። ሰላም ለሙ እግዚአብሔር ያሉ። Hi, my name is Billy Moges and I pray for you to get well soon. እዚያ ጋር ስመጣ ባንጀመረ ጆይን ያረግና ኢንደርሶወር ነበር እንጫወታል እርሶራ በእኛ ኢትዮጵያኖች አንድ ላይ አቋቋመ እንደ ሶከር ነበር እና ጥሩ ነበር እኛ ቡድን አራዳ እኛ የጠፋነው ወደ አምስት ነን መስለኝ እንጫወት ነበር ኢትዮጵያኖች ቲም ከዛ ሌላ ሁለት ቱርክ ወንድማዎች እና አንድ ከኡራጋ የመጣ ቀደም ብሎ ስፕሪንግ ቬል ለሚና የሚባል ቡድን ነበር ለዛ እንጫወት ይሄ ልጅ እኔ የገባሁበት ክለብ መጨረሻ ላይ ማለት ነው ኮንዶርስ ስፕሪንግቬል ኮንዶርስ ነው የሚባሉት አብዛኞቹ የላቲን አሜሪካ የቺሊያን ቡድን ነው እንደምታውቀው የዚህ ሀገር በሄድ የሆኑት ብዙዎቹ በኤትኒክ ግሩፕ ነው እና የቺሊያኖች ቺሊያኖች ቡድን ነበረ ከኡራጋይ ከተለያዩ የሳውዝ አሜሪካ ቲሞች ኳስ ጎበዝ ናቸው ሁሉም እኔ ለእንትናቸው ለመርዳት እንጂ ሌላው ክለብ ዋናው ሊግ ከፍተኛ ሊግ የተባለው ክለብ ገብተው ቢጫው መጫወት የሚችሉ ተጫዋቾች አሉበት አንድ ስድስት ጥሩ ናቸው እንደውም ለቺሊ አንደር 21 የሚጫወት ነበር ጊዜውን አላሰበውም እንጂ አንድ አመት ከኛ ጋር አብሮ ተጫወተ ልጅ እኔም መጀመሪያ በወለሚና ይጫወት ነበራቸው ከስፕሪንግ ሊነት እነሱ እዛ ሲጫወት እሱ ጋር ታወቀኝ ስለነበረ እኛ የኛው ክለብ እንደው በረኛ ይፈልጋል ብሎኝ እነሱ ጋር ገብቼ ነው በዛ ነው የተዋወቅኩት እና በጣም ጥሩ ቲም ነው ቲሙ አንድ 3 አመት ያልተጫወቻል 3ቱንም አመት ሻምፒዮና የሆነ ነው የጨረስነው በየአመቱ ያሸነፈ ማለት ነው ካለው ሊግ እነሱም ጥሩ ናቸው ዩጎላቭ ጥሩ ይጫወታሉ ከነሱ ጋር የተጫወቱ አንድ 6 አመት አብሬያቸው ተጫውቻለሁ ከነሱ ጋር ያ ማለት ባጠቃላይ 9 አመት እዚህ ሀገር ተጫውቻለሁ ማለት ነው I would like to say on behalf of the whole team we had a great time when we were playing and you were inspirational and a bit of an idol to us probably the only professional player among us and I'd like to say that get well soon and we think of you wish you well I'm 18 years old I know that my father was a goalkeeper for his country and obviously I want to follow him and maybe you know surpass him in his legacy yeah I just like to thank him for bringing me into football and yeah I just hope I keep on going and keep on working every day to get better and it's all because of him getting me into the sport በመጀመሪያ ደረጃ ማመስገን የምፈልገው ማለት ይሄንን ጉዳይ እዚህ ደረጃ እንዲደርስ ያደረገው አለምሸት ነው አለምሸት ነው ለመጀመሪያ ጊዜም ያለውን ችግር ኦፕን ሆነን የነገር ነው ከዛም በመቀጠል ወልዴ ነው አሜሪካን ያለው እሱ እኔ እንጃ ስለነሱ ምን እንደምናገር አላቅም ሆነን ለምናገር እነሱ ብቻ አይደሉም ኤርሚያስ አበራ ለሱ ጓደኞቹ ብቻ ሳይሆኑ ወንድሞቹ ናቸው እነት ለምናገር በጣም በብዙ ነገር እንጃ አንድ ሰው ከጎልን ነን አለንል ማለት ራሱ ትልቅ ነገር ነው በጣም ነው ማመሰግናቸው በእውነት እግዚአብሔር ይስጥልን እግዚአብሔር ያክብርልን ነው ምለው ቸው ለማክብረት ኢርማስ ወንድሙ ሲከበደ ሲገብረ ተስፋዬ ምከን ዳኛ ወራን ጅቡ ወራን ሳሌ ዳኛቸው ደምሴ ሰለሞን ዳኛ ታምራ ተቀርፋ ተስፋዬ ከበደ ተስፋዬ ፈጠነ ጸጋይ ባንታውን ተፈራ ወደ ክርስቶስ ከአሰልጣኛቸው መንግስቱ ወርቁ ጋር በመሆን ወደ ሜዳ እየገቡ ነው ይህ ውድድር ታላቅና ልዩ ነው ዛሬ ትልቅ ፍልሚያ ነው ወደ ሜዳ እየገቡ ነው
ሲባል እንግዲህ ተወዳጁ ለማ ክብረት ያኔ በሞልሸስ ውድድር ጊዜ ከጓደኞቹ ጋር የነበረው ስሜት ምን እንደነበረ እንዲያስታውስ ታስቦ የተደረገ ነው። ወደ ሜዳ እየገቡ ነው። አካባቢ ነበር። ስለ ትውልዱ ቦታው ብዙም የሚያስታውሰው ነገር የለም። ሽሮ ሜዳ ቁስቋም ትምህርት ቤት ዛሄዶ አደገ። የእግር ኳስ ጨዋታንም እዛው ጀመረ ከሶስተኛ ክፍል ጀምሮ። እንግዲህ በአጋጣሚ ነው ወደ ግብ ጠባቂነቱ የገባው። ለማ እንደሚናገረው ብዙም የህይወት መስመሩ ወደዛ ይሆናል ብሎ አላሰበም። በአጋጣሚ ቡድናቸው ሲሸነፍ ተቀይሮ ገባ። እሱ ከገባ በኋላ ጎል አልገባም ነበረ። እንደዛ እያለ ቀጠለ። ተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት ገባ። ተፈሪ ሁለተኛ ደረጃ ትምህርት ቤት ከገባ በኋላ ከአራት ጓደኞቹ ጋር ሆኖ ወደ መብራት ኃይል ይሄዳል። እዛም ነፍሳቸውን ይማርና ጋሽ ወንድሙና አቶ ታደለ የታዳጊ ቡድኑን አሰልጣኝ ያገኛሉ። ታዳጊ ቡድኑ አሰልጣኝ ገና ልጅ ነው፣ ቁመቱ አጭር ነው፣ አይሆንም ብሎ ሲያሰናብተው ጋሽ ወንድሙ ያድጋል ግዴለም ይኸው አሉት። ግን አሰልጣኙ አልተቀበለም። ከዛ በኋላ እሱ እንግዲህ ከአስረኛ ክፍል ያለ ሲራግ ገብረመድን፣ መንግስቱ ቦጋለ፣ የሱፍ ከተባሉ ጓደኞቹ ጋር ነበር የሄደው። ወደ መብራት ኃይል ሄዶ እዛ አልተሳካለትም። በሚቀጥለው በዚያው አጋጣሚ ወደ በራሪ ኮከብ ቡድን ያመራል። በራሪ ኮከብ ግብ ጠባቂ ሆኖ በቁመቱ ማጠር አልቀበልም ካለው መብራት ኃይል ታዳጊ ቡድን ጋር ተወዳድሮ ያሸንፋሉ። ቀጠለ እንግዲህ የለማ እድገት። በራሪ ኮከብ ቡድን ሲፈርስ ለማ ከጓደኞቹ ጋር ተሰባስበው የባህር ትራንዚት ቡድንን አቋቋሙ። እያለ እያለ ወጣቱ ለማ ክብረት የኢትዮጵያ ብሔራዊ ቡድን የእግር ኳስ ክለብ ለወጣትና ለዋና ብሔራዊ ቡድን ተመረጠ።
በመጀመሪያ የመን ነው በተጠባባቂነት ነው ያመረው ጉዞ ብቻ እንጂ በጨዋታው አልተሳተፈም። እንግዲህ የለማ ክብረት ግብ ጠባቂነት ችሎታ ያበበ የመጣው ርምጃችን ከጠጥ ማህበር ጋር በተደረገው ግጥሚያ ላይ ለማ ክብረት ሁለት የቅጣት ምትን አዳነ። ቡድኑ በድል ከፍ አለ። የለማም ዝና በእግር ኳስ አፍቃሪዎች ዘንድ በደማቅ ሁኔታ አንጸባረቀ። ለማ ግብ ጠባቂም ሆኖ ግብ ያስቆጠረበት ጊዜያት ነበረ። የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ቡድኑን መረጣ ሲያደርግ እንደ አጋጣሚ ሆኖ ለማ ክብረት አልተመረጠም። ለምን ብሎ መጠየቅ የሚወደው ለማ ነፍሳቸውን ይማርና ክቡር ትነቃቸው ተሰማ ጋር ቀጥ ብሎ በመግባት ለምንድን ነው ያልተመረጥኩት ብሎ ጥያቄውን ያቀርባል። እሳቸውም ያልተመረጠበትን ምክንያት እንዲጣራ ያደርጋሉ። የሚያስቅ ነገር ነው። እንግዲህ በአሉባልታ ምክንያት ነው ያልተመረጠው። አሉባልታው ምንድን ነው? ለማ ክብረት ሄጄ እቀራለሁ ብሎ በማሰብ ፍራሹን ለመሸጥ መርካቶ ታይቷል። ስለዚህ አይመረጥም ተባለ። አጣሪው ኮሚቴ አጣራ። ለማም ፍራሹን ለመሸጥ አለመሞከሩ ተረጋገጠ፣ ተመረጠ። ከዛም እንግዲህ ያንን ታላቅ ድል ሞሪሸስ ላይ ያስመዘገበ አራት የቅጣት ምትም ያዘ። በታሪኩ በጣም ትልቅ እና ውብ ነበር። በዛ አጋጣሚ ኤርሚያስ ወንድሙና ይቅርታ ኤርሚያስ ወንድሙ ከአንድ ሌላ ጓደኛቸው ጋር ሲሳይ ጋር ግባ ገቡ። የኢትዮጵያ ቡድን አሸነፈ። እዛ ላይ የሚያስቀውና ብዙዎቹ በዘመኑ የነበሩ የእሱ ባልደረቦች የሚደነቁበት ልክ ከጨዋታው ማለቅ በኋላ ለማ ክብረት አይኑ ወደ ተመልካች ሲያመራ የኢትዮጵያን ባንዲራ አየ። እየሮጠ ወደ ባንዲራዋ ሄደ፣ አብሮ ሊጨፍር ከዛ ወገኑ ጋር ሲሄድ ግን የሚያስቅ ነገር አጋጠመው። ያ ሰው ኢትዮጵያዊ አልነበረም፣ ሞሪሸስ ነው። ከእሱ ጋር ተቃቀፉ፣ አብሮ ጨፈረ። ያን ወዳጅ ሀገርን ሁሉ ያስደነቀ ጨዋታ ነበረ የተደረገው እና ለማ ለዚች ምሽት እንዲህ በሕይወት ሆነ በሕይወት ቆመ ይህንን ክብር ለማግኘት በመብቃት እግዚአብሔር ይመስገን፣ እንኳን ደስ አለ እንላለን። ወደ የሚቀጥለው ዝግጅት እንሄዳለን። የሰማይ አሞራ የምድር በራሪ ክብረ ወሰን በጣሽ ድልድዩን ሰባሪ ከኳሷ ጋር እኩል አብሮ ተወርዋሪ ምድር በምንለው በዚህ ግዙፍ ዓለም አራት ሪጎሪ እየመለሰ የለ በሬ በአራት ሪጎሪ ሁሉም ሰው አውቆታል። አንተ ያለህበት ክለብ አይናቅም፣ ማሸነፍ ነው እንጂ ተሸንፎ አያውቅም። ለአገር ክብር ሰርቶ ለአገር ክብር መሞት ይህ ነው በምድር የጀግና ጀግንነት። ኳሷን ምን ቢለቋት አታልፍም ከደጁ፣ ለማ ያለም ክብረት ማግኔት አለው ከእጁ። ከጠንካራው ጀርባ የሺ ያለማለች የሻረግ እያለች ዛሬም ጎን ሆና ታበረታዋለች። ሰው ከነበረበት ሰው አይጠፋም ለካ፣ የሚወደው ልጁም ይኸው በኳሱ ዓለም ኤፍሬም ተተካ። አዳዲስ ደግሞ ግጥም ተሰጠኛለን፣ ወረድ ብዬ ልበለው መሰል። ይመስክር ጓደኛው ይመስክር በእውነቱ፣ ሰለሞን የልጆ ፍቃዱ ሙለታ ተካየ ገለቱ። ይመስክር ጓደኛው እንደተወደደ፣ አጋ ከበደ የኃይሌ ስዩም ደምስዬ ስዩም ሲሳየ ከበደ። ይመስክር በለማ ሰው በመደመሙ፣ ይመስክር በለማ ሰው በመደመሙ። ታሪኩ የኃይሌ ታሪኩ የኃይሌ አረ ዘመድዬ ታሪኩ የኃይሌ ኤርሚያስ ወንድሙ ሙሉጌታ ታይ ሙሉጌታ ታያቸው ረታ ባይራሮስ አቦነ ሄማሞ ሲያከብራቸው ኑሯን ኳሷን ሲዝቀልሞ
ዛሬ ላይ ሁኜ ላንሳት ዝታለ ዳኛ ገላግለ ዳኛቸው ደምስ የንጉስ የገብርኤል ደሞ ምነ ክብሮም ተወልደ መድን ተስፋ ሚካኤል ዳኛ ሰለሞን ጋሜል የኋላው ከሌለ የለም የበፊቱ የኋላው ከሌለ የለም የበፊቱ የለማ የታሪክ ይወሳ በእውነቱ አሰልጣኝ ፊታውራሪ መንግስቱ ያ መንግስቱ ወርቁ የኳሱ መሐንዲስ ያሰልጣኞች እንቁ ከልጆቹ ጋር እንደዚህ መድመቁ በአገር ፍቅር ነው ድሮ የሚታወቁ እንዲህ እንደ ዛሬ ዶላር ሳይንጋጋ ለኢትዮጵያ ብለው ነው የከፈሉት ዋጋ የከፈሉት ዋጋ ችንግትም ደግሞ ጓደኛው ሲሳይ ከበደ ነው የጻፈልኝ በዝምባብዌ ሊቢያ አልጄሪያ እና ሞስኮ ኢትዮጵያን ወክሮ ሊጫወት ተልኮ ሞሪሼስ ላይ ሂደን ታምር ያሳየን ከአምስቱ ፍጣ ቅጣት ምት አራቱን በመያዝ ያስፈለጠዘን ለቀጣይ ጨዋታ ያስተላለፈን የዓለምን ሪከርድ የያዘው ልጃችን ሌላ ነገር ዛሬ እናመስግነው ሌላ ነገር ባንቺ አቤት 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 ያምራል ያምራል እናመሰግናለን እነሱ ሲመቱ ለማየነጠቀ እነሱ ሲመቱ ለማየነጠቀ መረውን አስራበው ኳስ እየናፈቀ በከፈልከው ዋጋ ሚዛን ላንተ አድልቷል ህይወት ግን በአግባቡ ተጠቅመህበታል አመሰግናለሁ ቀጣይ በኋላ የወታደራዊ መንግስት ነበር በጊዜው በእኛ ጊዜ በደርግ ጊዜ ክለቦችን አፍርሶ እንግዲህ ወደ እርምጃችን ወደ ትክል ፍሬ ወደፊት እንዲመሰረት ተደረገና አንዱ ተጫዋች ሆኜ ከአዲስ አበባ እንተን ከሳይ ከበደ እንዲሁም ጌታውን ቻለው እንዲሁም ከሌላም ደግሞ አንድ አለ ከአዲስ አበባ እንተን ወደ እርምጃችን መጣው ማንን አገኘው ለማ ክብረት ማለት ነው ለማ ክብረት አንድ ቁጥር ነው ሁለት ቁጥር ማለት ነው ሁሉ ግዜ መጀመሪያው ኳስ ወደ እኔ ነው የሚወረወረው ሌሎቹ ተከላካዮች በጣም ይቀናሉ ለምን ነው ለማው ሌለ ደምሴ ስለምትሰጠው ይሉታል ስለምወደው ነው ይላቸዋል እሱ ስለዚህ ለማ ክብረት በክለብ ውስጥ አንደኛ የቡድኑ ካፕቴን ሆኖ እርምጃችንን ቡድን ያገለገለ ነው ሁለተኛም ለቡድኑ በረኛ ተጫዋቹ ነው የመጡት ኳሶች በሙሉ በምን አይነት ታምር እንደሚያደናቸው ሊነግራችሁ ዲፌንሳችንም ጠንካራ ነው ግን የተረፈው ኳስ ለማክብረት ነው የሚወጣው አንድ ጊዜ አስተውሳለሁ የማታ ጨዋታ ነው የምድር ጦር ቡድን በጣም ዝነኛና ኃይለኛ ቡድን ነበር ተፈሪ ነው በዛ ጊዜ ጠንካሮች ነበሩ ለማክብረት ጎሉን ለቆ ወጣ አስፋዋዩ የተባለው ጎበዝ አምስት ቁጥር ተጫዋች ነበር በጊዜው ኢትዮጵያ ቡድን ተጫዋች ነበር የለማ መውጣትን አየና አንግሉ ላይ ጦሩ እንትን ይሰጣል ለማ ህዝቡ ጎል ገባ ብሎ ሲጮህ ለማ ክብረት እንዳወጣው እንዴት አላቀም ፓንች አርጋው ወጣው ስሮጤው ኩና ወደሱ ጋር ነው ለማ ወንድሜ ስትወድቀ ያመንም ወይ ስለው በሱሜት ነው የሚጫወተው ምንም አያመኝ እና ለማ ብዙ ተስተዋቻ Much people including my late father were impressed with the goalkeeper Lama the football player and a lot of people loved him for that and most of us knew him as a footballer but also knew him as a human being and most of us in the team in the community including my dad fell in love with the human more than the football player there was never he was never upset he was always smiling at training games regardless of situations he was always positive and more than the two penalties in one game or saving another game in whatever the championship was about we won the league that year thanks to you my biggest memory was that the human being the guy that regardless of how the game was going or how bad we were playing or not always had an encouraging word and hopefully I can leave an impression in other people's life the way you did in mine. Thank you. እግዚአብሔር በብዙ
አጠራር በክብር የጠራትን ሀገር ከፍ አድርጎ ያሳየና ባንዲራዋን ከፍ ያደረገ ወንድምና የኢትዮጵያን ልጅ ሲከበር ማየት ከዚህ በላይ ደስታ የለምና እንኳን ደስ አላችሁ። ኢትዮጵያን በሱ ላይ ስላያችሁ ኢትዮጵያን ከፍ ያደረገ ወንድም ስለሆነ ይህን ወንድም ደግሞ እያለ ጥሩ ምኞቱን እግዚአብሔር ጤናውን እንዲሰጠው ለሱም ደግሞ ክብር እንደዚህ ስላቀረባችሁ እግዚአብሔር ሁላችሁም ያከብራችሁ። ይሄ ነው የኢትዮጵያውያን ምልክት። ኢትዮጵያውያን ፍቅር አላቸው፣ ግን የሚገልጹበት አቅምና ጊዜ ነው የጠፋው እንጂ ይሄው ጊዜና አቅም ሲኖር እግዚአብሔር ሲፈቅድላችሁ ይሄው ፍቅራችሁን አሳይታችኋልና ፍቅር ያሳያችሁ ሁሉ ወንድማችንን ያከበራችሁ ሁሉ እግዚአብሔር ያከብራችሁ። ለወንድማችንም እግዚአብሔር ባህሪ ነውና ስለ ኢትዮጵያ ቃል የገባ አምላክ ነውና ኢትዮጵያን የሚወድ አምላካችን የወንድማችን ጤንነቱን ይመልስልን። ይሄ ለአንተ ጤና ውጤት ነው። ይሄ ለአንተ ጤና አስተዋጽኦ ይሰጣልና የወንድሞች ፍቅር የኢትዮጵያውያን ፍቅር ናሁ ሰናይ ወናሁ አዳም ሶበ ይህል ውሃው ህቡረ አንተን ምክንያት አድርጎ ወንድሞች ወገኖች ተሰባስበው ከዚህ በላይ መልካም የለምና ለኢትዮጵያውያን አንድነት ምልክት ስላደረገ እግዚአብሔር ጤናውን አብዝቶ ይስጥ። ላደረጋችሁ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ይሄ ነው የተባረከ ምሽት። ይሄ ነው እግዚአብሔር የሚፈልገው። አብርሃም ለፍቅር ምሳሌ፣ አብርሃም ወገን ለመርዳት እንግዳ ሲያስተናግድ የነበረ የእግዚአብሔር ሰው ስለነበረ ለአብርሃም የተሰጠውን ትእዛዝ እናንተ የአብርሃም ዘሮች ስለሆናችሁ የአብርሃምን ትእዛዝ ተቀብላችሁ አድርጋችኋልና እግዚአብሔር ከአይምሮ በላይ የሆነውን በረከት ያድላችሁ። እግዚአብሔር ጸጋውን ያብዛልህ። ወንድማችን እግዚአብሔር ከአንተ ጋር ይሁን። እህታችንም እግዚአብሔር ጸጋውን ያብዛልሽ። ወንድማችንም ዘር ተክቶ እንዲህ አይነት ወጋ የሆነ ልጅ ለሁሉም የሚሆን ልጅ ሰጥቷልና እግዚአብሔር ጤናውን በረከቱን ለሁላችሁም ያድለን። እግዚአብሔር ይስጥልን። ዛሬ ድሮ ኮበስ ፋምስ ወጣ አሉ። አሁንም አላርፈው አይነ ማክዶናል አይነ ራይዝ ሸንከት ካጣው ልጅ አረጉኝ ርጉዝ እዚህ የተገኘው ዛሬ ለለማ ነው። ሌላ ሀገር የታለ ቢዚ ጧት ቢዚ ማታ ቢዚ ያናግረኛ ተቸል ሆነው ክሬዚ ሞባይል መስራ እዚህ ግን ደሞ ብራዘር ሪስፔክት ሪስፔክት እንደ ጋምቤላ ሻ ጸጉር ተወፍሮ ወዴት ልዘብጥሩ አንተ ሰው ዘንድሮ አለባበሳቸው ፎርማቸው አንድ ነው። የሀገሬን ሰዎች የሚለየው ማን ነው? ዳጋ ሴቶችን ተልፋችሁ እንደው በእውነት የሀገሬ ሰው ከምትታሰሩ ወንዙን ትነፉና በመስኖ ቀይሩ። I'm gonna get it.
ታላቁ ለማ ክብረት እጅ እንድትረከብ ብለን በጭብጨባ በለንታ ሚሳ ሁላችሁም ለዚህ ትብብር ስለተባበራችሁን በጣም ነው የምናመሰግነው። ወንድማችን ለማም ጤና ጠብቶ ለኮሚኒቲያችን ተሸካሪያና ምሳሌ የሆነ ከባለቤት ጋር ከጊዜጋ ወደፊት በሰላም ስትኖር እንመኛለን። እናመሰግናለን። ጠበቁ በህይወት ዘመኔ ያለው የማየቴ በጣም ስኩልኛ በጣም ነቃ ወይምጠረ ወደ የተሻለ ሊሆን ይችላል። በአሁን ጊዜ ጥሩ ያለውበትን ሁኔታ ደግሞ የስፔሻሊስት ያላቸው ትክክለኛ መንተር ለመናገር አልችልም። ምክንያቱም ልጃችንን ፕሮቴክት ማድረግ አለብን። የመጀመሪያ ዓመቴ ዩኒቨርሲቲ ተማሪ ስለሆነ ብዙ አይምሮ የሚበላሻል ስለማይፋ ሌላ ሰባሰበው ያለ የትምህርት ብይባቋል እሱ ያን በማሰብ ዝመምራል። ግን ተስፋ መቁረጥም አያስፈልግም። የእናንተ ራሳችሁ ተስፋይ ናችሁ እና እግዚአብሔር ይስጥልኝ። ዛሬ መሰለኝ ኢትዮጵያዊ ሊኖር ይችላል በሀገራችን ውስጥ በዚህ ሀገር ውስጥ ማለት ነው። እነዛም ሰዎች እኔ ያንድቤ አስተሳሰብ ኢትዮጵያውን በጣም ደስ ይለኛል እና አመሰግናለሁ ስለመጣችሁ ሁላችሁ። ቃላት የለኝም። እግዚአብሔር ጤና ይስጥልኝ። እጅግ አድርጌ ለማከብረት እወድሃለሁ። እግዚአብሔር ጤናህን ይመልስልኝ። የልጃችንን የወደፊት ህይወት ምና ያድርገን። አሜን። ቃላት የለኝም ለእናንተ። አሜሪካን ላሉ ጓደኞቹ በሙሉ እናንተ ጓደኞቹ ሳትሆኑ ወንድሞች ናቸው። ለኔ ወንድሞቼ ናቸው። አሁን ከጎን ያትለኝ እግዚአብሔር ይስጥልኝ። እግዚአብሔር ቃላት በጣም ደስ ብሎኛል። አመሰግናለሁ። Hello everyone, thank you for coming today, for being here on a special occasion. I'm very humbled to see so many people here to support my father in this event. Your presence means a lot to us. I've learned so much about how special Ethiopian people are just by seeing all of you here to celebrate my father's legacy with us. Ethiopia acknowledges and respects anyone who's done good for the country. We are proud to be Ethiopian. My father, as you know, is a very well-known, respected former Ethiopian football goalkeeper. Many of you remember his great achievements and consider him one of the country's legendary sports people. Although I never saw him play, seeing all of you here today makes me feel like I'm experiencing one of his legendary games for Ethiopia. The love and respect he's shown makes me feel very humbled and proud to be his son. As a father, he is wonderful, he's kind, respectful, and always treats people well. He has taught me to be humble and hardworking. These letters are very important to me in my very own life. I want to say a big thank you to everyone for your support. Your presence here shows how much you respect my father. Thank you again for being here and for celebrating my father's legacy with us. Your support means everything to us all. Thank you. በኢትዮጵያውያን ስም እዚህ ባለነው ስም ላንተ ይመጥናል ማለት ሳይሆን እንደው ልቦናችን ውስጥ እንዳለ ሁሌ እንድታስተውሰው ጠረጴዛ ላይ የሚቀመጥ ዝግጅት አለ። ፕላካት ሰርተን አዘጋጅተን እንዳል እንኳን ደስ አላችሁ። ያው ኢትዮጵያዊነታችን ማሰሪያ ገመዱ አይደል? እሱ ደግሞ ያው ማሰሪያ ገመዱ ለሁሉም ሰው እንዳደረግ ነው። እንኳን ደስ ያለ ከልጅነት እስካሁን ከ45 ዓመት በላይ በተለያዩ ጊዜ በወጣት ቡድን እስከ ብሔራዊ ቡድን በተለያዩ ሀገራት የሀገራችንን ባንዲራ ከፍ አድርገን በማውለብለብ
በኢትዮጵያ እግር ኳስ ታሪክ እስካሁን ስሙ ከፍ ብሎ ለሚጠራው ውድ ጓደኛ የለማ ክብረት የውቅናና ለደረሰበት የጤና መታወክ ከጎኑ መቆማችንን ለማሳየት ለተደረገው ዝግጅት ለተባበራችሁን በሙሉ በኮሚቴውና በለማ ቤተሰብ ከፍ ያለ ምስጋና እያቀረብኩኝ ዝግጅቱም ከተጠበቀው በላይ በሜልቦርን እና በዓለም አካባቢ ያሉ የኢትዮጵያኖች ትብብር የደመቀ ሆኖ ተከብሯል። እንደዚህ አይነቱ ዝግጅት ወደፊትም እንዲቀጥል በዚሁ አጋጣሚ ጥሪዬን አስተላልፋለሁኝ። በጣም አመሰግናለሁ። እንግዲህ እኔ ከለማ ጋር ከሁሉም ይልቅ ከኔ ጋራ ነው ክለብ አንድ ክለብ ሶስት ክለብ ድረስ አንድ ላይ ተጫዋት ነው። ለምሳሌ ወጣት ቡድን አንድ ላይ ተጫውተናል። ብሔራዊ ቡድን አንድ ላይ ተጫውተናል። እርምጃችን ቲም አንድ ላይ ተጫውተናል። ባህር ትራንዚት አንድ ላይ ተጫውተናል እና በጉዞም አንጻር ወደ ሞስኮ፣ የመን፣ ኬንያ፣ ሞሪሸስ ብዙ የተለያዩ ሀገሮችም እንደዚሁ አንድ ላይ ተጉዘናል። እንግዲህ በዚህ ውስጥ ያው እግር ኳስ ስለሆነ የእግር ኳስ ችሎታውን እና በዛን ሰዓት የነበሩትን በዓለም አካባቢ ያሉትን በረኞች እና የእሱን ችሎታ በማነጻጸር ሂዝ ዋን ኦፍ ነው ኢቨን ከአፍሪካ ራሱ በጣም ዝነኛ የነበረ እና በጣም በችሎታ የተካበ በረኛ በዛን ጊዜ የነበረ ሰው ነው። ለየት የሚያደርገው ደግሞ እስካሁንም በዓለም ሪከርድ በኢንተርናሽናል ጨዋታ ላይ ከአምስት የፍጹም ቅጣት ምት አራት ምት በመያዙ አንደኛና የመጀመሪያ ያደርገዋል። ለክለብም ሁለት ጊዜ የኢትዮጵያ ሻምፒዮና ስንሆን ዋናው እና ትልቁ አስተዋጽኦም ያደረገ ነው። ኢቨን በዛንም ጊዜ በፔናልቲ አድኖ እኩል ለእኩል ወጥተን እንደገና የአምስት የአምስት ቅጣት ምት መጠን ነው ያሸነፍ ነው አንደኛውን ዋንጫ ስንበላ። እንደውም አንደኛውን መጥቶ ያገባው እሱ ነው እና እነዚህ ናቸው እንግዲህ ያደረጋቸው በኳስ ዓለም ውስጥ። ያው አሁን ደግሞ ይሄ ያለበት ችግር በተከሰተም ጊዜ ያው የሚያውቁትም የማያውቁትም አብረው የተጫወቱትም ያልተጫወቱትም ኢትዮጵያውያኖች በሙሉ ይህንን እንትን ሰምተው የተደረገውን ዝግጅት በዛ ሁኔታ በደመቀ ሁኔታ በመከበሩ እና ያንን ሁሉ ህዝብ አሰባስበን በመገኘታቸው በጣም በጣም ደስ ብሎኛል። እኔ የመጣውንም ማህበረሰብ እና ሁሉንም ኢትዮጵያዊ በጣም በጣም ላመሰግን ወዳለሁ። በዚህም አይነት ብቻ ሳይሆን ለሌላም ነገር ኢትዮጵያውያኖች በምንፈላለግበት ወቅት ሁሉም ኢትዮጵያዊ በዚሁ መልኩ እየተሰባሰበ ተገኝቶ አንዳንድ ነገሮችን በቅንነት ለማድረግ ብንጥር አውስትራሊያ ውስጥ ያለ ነው፣ በተለይ ሜልበርን ያለ ነው፣ ብዙ ነገሮችን መለወጥ እንችላለን ነው የምለው እና የመጣውን ማህበረሰብ በጣም እጅግ አድርጌ አመሰግናለሁ። ከዛም ባሻገር ይሄንን ኮሚቴ አዋቅረው ጥረት ያደረጉትን በተለይ አለምሸትና ኤርሚያስ እና አበራን ደግሞ በጣም አመሰግናለሁ። የኢትዮጵያን ኮሚኒቲ ሊቀመንበር ዶክተር ተስፋዬን ጭምር በጣም አመሰግናለሁ። በመጀመሪያ አመስገን የምፈልገው ሰዎች አቶ አለምሸት ተስፋዬ ከነ ቤተሰቡ፣ አቶ ኤርሚያስ ወንድሙ ከነ ቤተሰቡ፣ አቶ አበራ ያሌው ከነ ቤተሰቡ፣ ዶክተር ተስፋዬ ግዛው ከነ ቤተሰቡ፣ አቶ በፍቅር ከበደ ከነ ቤተሰቡ። ምን ብዬ ማመስገን እንዳለብኝ አላቅም። ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን ሰውታችሁ የልማ ጤንነት፣ የጤና ሁኔታ፣ የወደፊት የፋሚሊው ህይወት አሳስባችሁ አንተ የኢትዮጵያ ልጅ ነህ ይገባሃል ብላችሁ ላደረጋችሁለት ድጋፍ፣ ለሰጣችሁት ወንድማዊ ፍቅር፣ እኔንም ስለምታበረታቱኝ ከጎኔ ሆናችሁ አይዞች ስለምትሉኝ
በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ። እንዲህ እንዳከበራችሁት እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። ኑሩልኝ ወንድሞቼ። አመሰግናለሁ። በመቀጠል በአሜሪካን ለምትገኙ አቶ ወልዴ ወልደ አማኑኤል ከነ ቤተሰብ፣ ለህቴ ለወይዘሮ ምስራቅ፣ ለባለቤቷ አቶ ተስፋዬ ሞገስ ከነ ቤተሰቡ፣ ወልዴ ስላደረከው ነገር ሁሉ ከጎኑ ሆነ ስለምታበረታታው በአሜሪካን ያለውን ኃላፊነት ወስደ ስራውን በጥሩ ሁኔታ ስላ አካሄድከው እጅግ አርጌ አመሰግናለሁ። ከነ ቤተሰብ ለምታደርገው በጎ ስራዎች እግዚአብሔር ይስጥ ክብርልኝ ወንድሜ። አመሰግናለሁ። ምስርና ተስፍዬ ምን ብዬ እንደማመሰግናችሁ አላቅም። ሰው በጣም በሚያስፈልገኝ ሰዓት ስለደረሳችሁልኝ፣ መከታ ስለሆናችሁኝ እጅግ አድርጌ አመሰግናችኋለሁ። ልዑል ተስፋዬ፣ በእደ ተስፋዬ ወዳችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። በመቀጠል በዚህ ፕሮግራም ላይ የተሳተፋችሁ እንዲሁም እንዲህ እንዲደምቅ እንዲህ ላረጋችሁ እቤት በመመላለስ የጠየቃችሁን በዚህ ፕሮግራም ላይ የታደማችሁ ሁሉ በብዙ ነገር ከጎኔ የሆናችሁ ውድ ጓደኞቼ ሁላችሁንም እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ እላለሁ። አብሮነታችሁ አሁንም አይለየኝ። በህይወቴ ውስጥ ትልቁን ቦታ የሚይዙ ሁለት ሰዎች ማመስገን እፈልጋለሁ። እሱም ውዱ ባለቤቴ ለማ ክብረትና ኤፍሬም ለማ ናቸው። ለምሽ እግዚአብሔር አንተን የመሰለ ባል ስለሰጠኝ እጅግ አድርጌ አመሰግነዋለሁ። ለምሽ የሚስትነትን ክብር ስለሰጠኸኝ፣ ልጅህንም እኔንም ተንከባክበ ስለኖርከን፣ እናትና አባቴን በህይወት በነበሩ ጊዜ እንደ ልጅ ሆነ ስለ ጦርክልኝ፣ በህይወት እስካለፉባት ጊዜ ድረስ እስከ ቅርብ ጊዜ የአባትነትን ቦታ ተክተ ስለ አደረከው ነገር ሁሉ እኔም መላው ቤተሰቦቼ ከልብ እናመሰግንሃለን። ያንተ ደግነት ያንተ መልካምነት ተወርቶ አያልቅም። አንተ ለእኔ የእግዚአብሔር ስጦታዬ ነህ፣ የቤቴ ድምቀት። ለምሽ እግዚአብሔር ጤናህን ይመልስልኝ፣ በጣም ታስፈልገናለህ። አንተ የእናቴና የአባቴ ምትክ ነህ። ለምሽ እጅግ አድርጌ አከብርሃለሁ፣ እወድሃለሁ። የልጃችንም የወደፊት ህይወት አብረን የምናይ አድርገን። እኔም ኤፍሬምም ምንጊዜም ቢሆን ከጎንነን፣ በጣም እንወድሃለን። ኑሩልን። እግዚአብሔር ጨርሶ እንዲምርልኝ ሁሌም በጸሎቴ ለምነዋለሁ። እጅግ አድርጌ አከብርሃለሁ። ኑርልኝ ኤፍሬም ልጄ። ለአባት ስለምታደርገው ነገር ሁሉ በጣም አድርጌ አመሰግናለሁ። እግዚአብሔር ያሳድግህ፣ እሱ ይጠብቅህ። ወድሃለሁ ልጄ። ተባረክ። ዛሬ እንደዚህ አምረን እንድንታይ ያደረገችኝ የእህቴ ምትክ ሰላም ግርማ በጣም አመሰግንሻለሁ። እጅሽ ይባረክ። ኑሪልኝ። በኢትዮጵያ ለምትኖሩ ቤተሰቦቼ፣ ወንድሞቼ አቶ ተስፋዬ ግርማ፣ አቶ ሽመልስ ግርማ፣ አቶ ሰለሞን ግርማ፣ አቶ መኮንን ግርማ፣ እህቴ ገነት ግርማ፣ እንዲሁም ለመላው ቤተሰቦቼ ሁሉ እጅግ አድርጌ አመሰግናችኋለሁ። ኑሩልኝ። እግዚአብሔር በሰላም ያገናኘን።